الشيء ذا اريده مو نتورك ديفايسين كونفيجريشن تشابتر 4 انه عله تشابتر 4 من دنا دايناميك راوتين بروتوكول. ስለዚህ تشابتر 4 با سوفت بارت يالقال زاري مناو ببارت 1 نو معناته نو. ስለዚህ من دنا ازيغا من دنا اوبجكتيفاتشن describe the role of the dynamic routing protocol and place this protocol in the context of the modern network design. ስለዚህ በደንብ ስለ ዳይናሚክ ራውቲንግ ፕሮቶኮል እናወራለን ማለት ነው። እንደገና identify several ways to classify the routing protocol. እንዴት ነው ራውቲንግ ፕሮቶኮሎችን classify የምናደርገው የሚለውን የተለያዩ ወይዎች አሉ እነሱን ለማየት እንሞክራለን። describe how metrics are used by routing protocol. እንዴት ነው ራውቲንግ ፕሮቶኮሎች ሜትሪክ የሚጠቀሙት እሱንም እናያለን። እንደገና identify the different elements of the routing table, determine AD or the armature distance of a route. እነዚህ ነገሮች በአጠቃላይ በዚህ part ለማየት እንሞክራለን ማለት ነው። አብራችን ቆዩ እሺ። so ስለ dynamic routing protocol ስናወራ so what is the function of dynamic routing protocol ካለን basically routing protocol በሁለት ይከፈላል አይደል? static routing እና dynamic routing. static routing chapter 3 የሰራሁት ቪዲዮ አለ እሱ ማየት ትችላላችሁ። static routing ማለት ዩዘሩ ማነው እንትኑ ማናጀሩ ወይም እንትም ያደረገው ሰው ማኑዋሊ ገብቶ ለራውተሩ ራውት ወይም ደግሞ ኔትወርክ የሚያስቀምጥለት የሚሰጠው ከሆነ ስታቲክ ራውት ይባላል። ዳይናሚክ ራውቲንግ ከሆነ ግን ራውተሮች በራሳቸው ሲማሩ ማለት ነው። ለምሳሌ ይሄኛው R1 ስለዚህኛው ኔትወርክ በራሱ ሲማር ማንንም ሳይነግረው ማለት ነው። በስታቲክ ራውቲንግ ከሆነ ለምሳሌ R1 ይሄኛው ኔትወርክ አቆማ ይሄኛው ኔትወርክ አቆም ስለዚህ ሚማረው እንዴት ነው? እኛ ማኑዋሊ ጽፈነው ነው ያ ኔትወርክ ተማር ምናምን ብለን የሆነ ምንጽፈው ኮማንድ አለ አይደል? አይፒ ራውት ምናምን ይያለ አይፒ ራውት ይባለው ኮማንድ ለእንትን ነው የምንጠቀመው። ስታቲክ ራውቲንግ አሳይን ምናደርግበት ነው በሱ ምናምን ነው። ግን እዚህ ጋር ዳይናሚክ ከሆነ እንደዚህ አይነት ነገር የለም። እኛ ማኑዋሊ ምንም ምንጽፈው ነገር የለም። ራውተሮች ራሳቸው ዳይናሚካሊ ራውቲንግ ቴብል ይለዋወጣሉ ሁሉም እርስ በርስ። ምንድን ነው በቃ የሆነ እንትን ነው የሚሰሩት፣ ማስተዋወቅ ራሳቸውን ያስተዋውቃሉ፣ ወይም ምንድን ነው የሚባለው አድቨርታይዝመንት ነው የሚያደርጉት ሁሉም ራውተሮች። ከዛ በኋላ አንዱ ስለ አንዱ መረዳት ይችላል ማለት ነው። ስለዚህ ፋንክሽን ኦፍ ዳይናሚክ ራውቲንግ ፕሮቶኮል ምንድን ነው? ዳይናሚካሊ ሼር ደ ኢንፎርሜሽን ቢትዊን ደ ራውተርስ። አይታቸው ዳይናሚካሊ ማንም እንትን ሳይላቸው ማኑዋሊ ማንም እንትን ሳይላቸው በራሳቸው ሼር መደራረግ። ኦቶማቲካሊ አፕዴት ዘ ራውቲንግ ቴብል ወይም ቶፖሎጂ ቼንጅስ፣ የሆነ ቶፖሎጂ ቼንጅ ሲኖር በራሳቸው ኦቶማቲካሊ አፕዴት ያደርጋሉ። እንደገና ዲተርማይኒንግ ደ ቤስት ፓዝ ኢዝ ዘ ፋንክሽን ኦፍ ዳይናሚክ ራውቲንግ ፕሮቶኮል። ለምሳሌ እንደ መሰላችሁ topology change ማለት እቺ ሁለተኛ ማለት ምንድነው? ሁለተኛ የሚለው automatically update the routing table when topology changes። ለምሳሌ አሁን ይሄኛው መስመር ቢቋረጥ static routing ከሆነ ምንም አያውቅም። በቃ እኛ ማኑዋሊ ገብተን እዚህ ጋር IP route እንሰጠዋለን፣ IP route እናስወግዳለን። በቃ statically እኛ ማኑዋሊ ገብተን እንትን route የምንሰጠው ለዛ router ማለት ነው፣ ወይም ኔትወርኩን የምናስተምረው ለአንድ router እኛ ነን ማኑዋሊ። ስለዚህ እዚህ ጋር ከተቋረጠ እኛ ገብተን እዚህ ጋር እናጠፋዋለን። አዲስ ቢጨመር እኛ ገና መተን ምናምን እንደ አዲስ ነው ይጨመር እንዲያጠፋ ምን ይለው ቶፖሎጂ ሲቀያየር። አሁን እዚህ ጋር አዲስ ራውተር ቢገባ ሌስ እዚህ ጋር R4 ቢገባ ዳይናሚክ ራውቲንግ ፕሮቶኮል ከሆነ በራሳቸው መማር ይችላሉ ነው። ይሄኛውም ራውተር ቢቋረጥ እንዳልኳችሁ ይሄኛውም ኔትወርክ ቢቋረጥ R1 መረዳት ይችላል። በቃ ቤዚካሊ የትኛው የቱ ጋር ቼንጅ እንዳለ ማወቅ ይችላሉ ማለት ነው በዳይናሚክ ራውቲንግ ፕሮቶኮል ከሆነ። ለምን ሁሉም እንትን ነው የሚሰሩት አድቨርታይዝመንት ሲግናል ነው ማለት ነው የሚላላኩት፣ ሲግናል ሳይሆን አድቨርታይዝመንት ሜሴጅ ይላላካሉ። ከዛ በኋላ ሁሉም መረዳት ይችላሉ ማለት ነው ስለ ቶፖሎጂ ማለት ነው። ይሄ ነው ዋናው ልዩነታቸው። እንዳትርሱ ስታቲክ ራውቲንግ ከሆነ እንዳትርሱ። እንዴት ነው አስታይ የምናደርገው? በምን ኮማንድ ናት? አይፒ ራውት ምትባላለች። እንዳትርሱ አይፒ ራውት ብለን ምን ነበር የምናደርገው? ቻፕተር ስሪ አስታውሱ። አይፒ ራውት ከዛ ኔትወርኩን እንጽፋለን፣ ሰብኔት ማስ፣ ከዛ ሶስተኛ ላይ ምን እንጽፋለን? ዊች ኢዝ ኤግዚስት ኢንተርፌስ ወይም ደግሞ ዘ ኔክስት ሆፕ አድረስ ማለት ነው። ዳይናሚክ ከሆነ እንደዚህ የምንጽፈው ነገር የለም። ራውተሮች በራሳቸው ይማራሉ ስለማያውቁት ኔትወርክ ማለት ነው። ኦኬ ጥሩ። እስቲ እዚህ ጋር ደግሞ ምንድን ነው የሚለው? ዘ ፐርፖስ ኦፍ ዳይናሚክ ራውቲንግ ፕሮቶኮል ኢስ ቱ ዲስከቨር ሪሞት ኔትወርክስ። ኦፍኮርስ ሪሞት ላይክ ዳይሬክትሊ ኮኔክትድ ያልሆኑ ኔትወርኮች ወይም በርቀት ያሉ ሪሞት ኔትወርኮች እነሱን ዲስከቨር ማድረግ ነው። እንደገና ሜንቴን አፕ ቱ ዴት ራውቲንግ ኢንፎርሜሽን ቤዚካሊ ኒው የሆነ ኢንፎርሜሽን መያዝ ማለት ነው። ላይክ አፕ ቱ ዴት የሆነ ወይም ደግሞ ላይክ ኦልድ ያልሆነ አዲስ ራውቲንግ ኢንፎርሜሽን መያዝ። ቹዝ ዘ ቤስት ፓስ ዲተርሚኔሽን to the destination network and the network ga endet igwazal the best path yosnal malatno dynamic routing protocols endegena find a new best path if the current path is no longer available. awon yallo path may hon kona yone chigir kale za path lay adis path mifellegal malatno man dynamic routing protocol endalkwachu endatrasu dynamic routing protocol bawannanyinet menem yaregut advertisement signal ilalakallo routeroch
ከዛ በኋላ ዳይናሚካሊ ራውቲንግ ቴብላቸውን እንትን አፕዴት ማድረግ ይችላሉ፣ ቢውልድ ማድረግ ይችላሉ ማለት ነው። ዊዛውት ማኑዋል ኢንተርቬንሽን ሰው ገብቶ እንደዚህ ወደዚህ ሂድ ወደዚህ ጥፋ ምናምን ሳይለው በራሳቸው ቢውልድ ማድረግ ይችላሉ ራውቲንግ ቴብላቸውን ማለት ነው። እሱ እንዳትረሱ። ስለዚህ ራውቲንግ ፕሮቶኮልስ አር ዩዝድ ቱ ኤክስቼንጅ ራውቲንግ ኢንፎርሜሽን ቢትዊን ዘ ራውተርስ። ስለዚህ በራውተሮች መካከል ራውቲንግ ኢንፎርሜሽን ወይም ራውቲንግ ቴብል ኢንፎርሜሽን ኤክስቼንጅ የምናደርገው በምንድን ነው? በራውቲንግ ፕሮቶኮሎች ነው ማለት ነው። እሱ እንዳትረሱ። ስለዚህ ራውቲንግ ፕሮቶኮል ሲባለው ቤዚካሊ ሁለት ነገር አለው፣ አልጎሪዝም እና ራውቲንግ ፕሮቶኮል ሜሴጅ። አልጎሪዝም ባለው ምንድነው? ይቺ ሶፍትዌር ካይንድ ኦፍ ሶፍትዌር የሆነ የሚጻፍ ኮድ አለ። አልጎሪዝም ማለት ኦፍኮርስ ሶፍትዌር ነው። ስለዚህ ኢን ዚስ ኬዝ ራውቲንግ ፕሮቶኮል አልጎሪዝምስ አር ዩዝድ ፎር ፋሲሊቴቲንግ ራውቲንግ ኢንፎርሜሽን ኤንድ ዘ ቤስት ፓዝ ዲተርሚኔሽን። ቤዚካሊ ዘ ቤስት ፓዝ ዲተርማይን የሚያደርግልን ማን ነው? አልጎሪዝሙ ነው። ስለዚህ ራውቲንግ ፕሮቶኮል ሁለት ክፍል አለው ብለናል፣ አልጎሪዝም እና ራውቲንግ ፕሮቶኮል ሜሴጅ። ስለዚህ ዘ ቤስት ፓዝ ዲተርሚኔሽን ምናምኑ ዋናውን ስራ የሚሰራለን አልጎሪዝም ይባላል፣ ዊች ሶፍትዌር ፓርት ነው። ሌላኛው ደግሞ ራውቲንግ ፕሮቶኮል ሜሴጅ ነው። ይሄ ምንድን ነው? ዲስ አር ሜሴጅስ ፎር ዲስከቨሪንግ ደ ኔበርስ ኤን ኤክስቼንጅ ራውቲንግ ኢንፎርሜሽን። ስለዚህ ጎረቤት ያለውን ራውተር እሱን ዲስከቨር የምናደርገው በምንድን ነው? በራውቲንግ ፕሮቶኮል ሜሴጅ ነው። ላይክ ሜሴጅ በመላላክ አንድ ራውተር ለጎረቤቱ ሜሴጅ ይላላካል። በምን? በራውቲንግ ፕሮቶኮል ሜሴጅ። ከዛ በኋላ ዲስከቨር ማድረግ ይችላል ማለት ነው ዴር ኔበርስ እና ዴ ካን ኤክስቼንጅ ራውቲንግ ኢንፎርሜሽን ራውቲንግ ኢንፎርሜሽን ወይም ራውቲንግ ቴብል ኢንፎርሜሽን ኤክስቼንጅ መደራረግ ይችላሉ፣ ሁለት ኔበርስ ራውተሮች ማለት ነው። እሺ ሶ ምንድን ነው እዚህ ጋር አድቫንቴጅስ ኦፍ ስታቲክ ራውቲንግ? ስታቲክ ራውቲንግ ምንድን ነው ጥቅሙ ካላችሁ፣ ግን ስታቲክ ራውቲንግ ጥቅም አለው። ለምሳሌ ኢትስ ኢዚ ቱ ኮንፊገር፣ ኮንፊገር ለማድረግ ቀላለው ትንሽ ከሆነ ትንሽ ራውተሮች ካሉ፣ ኖ ኤክስትራ ሪሶርስ አር ኒድድ። እንደገና ኢት ካን ቢ ባክፕ መልቲፕል ኢንተርፌስ ኔትወርክስ ኦን ራውተር። ስለዚህ እንደ ባክፕም አክት ያደርጋል፣ በኋላ በደንብ እናየዋለን። አሁን ዳይናሚክ ራውቲንግ ፕሮቶኮል የምንጠቀም ከሆነ እንደ ባክፕ ይሄን መጠቀም እንችላለን። ለምን ዳይናሚክ ራውቲንግ ፕሮቶኮል ሜቢ የሆነ ሳምታይምስ ክራሽ ካረገ ሶፍትዌሩ ወይም የቀድሞ ያለው አልጎሪዝም ክራሽ የሚያደርግ ከሆነ እንደ ባክአፕ ማንን እንጠቀማለን? ስታቲክ ራውቲንግ እኛ ማኑዋሊ ኮንፊገር ያደረግነው መጠቀም እንችላለን፣ እንደ ባክአፕ ማለት ነው። እሱን ነው የሚለን። እንደገና ኤዚ ቱ ኮንፊገር ነው፣ ኖ ኤክስትራ ሪሶርስ አር ኒድድ እና ሞር ሴኪር ነው። አይታችኋል፣ ዳይናሚክ ከሆነ ሶፍትዌር ላይ የሆነ በግ ምናምን የሆነ ቫይረስ ሊገባ ይችላል፣ እሱ አንሪላያብል ነው። ግን ስታቲክ ራውቲንግ ከሆነ ሞር ሴኪር ነው በጣም። በቃ እኛ ማኑዋሊ ስለምንሰጠው ላይክ ወደዛ ሄድ ከተባለ ወደዛ ብቻ ነው የሚሄደው፣ የትም ቦታ ሊሄድ አይችልም። ስለዚህ ሞር ሴኪር ነው ይሄ። ዳይናሚክ ራውቲንግ ፕሮቶኮሎች ግን አንዳንዴ የሴኪሪቲ ችግር ሊያጋጥም ይችላል ማለት ነው፣ ሶፍትዌሩ ላይ አልጎሪዝሙ ላይ። እሺ ምንድን ነው ታዲያ ጉዳት ውስጥ ካለን? በጣም ብዙ ጉዳት አለው ስታቲክ ራውቲንግ። ዋናው ችግሩ ምንድን ነው? ኔትወርክ ቼንጅስ ሪኳየር ማኑዋል ኮንፊግሬሽን። ቅድም እንዳልኳችሁ የሆነ ቶፖሎጂ ቼንጅ ቢኖር ቢቋረጥ፣ አዲስ ነገር ቢጨመር፣ የሆነ ገመድ ቢበጠስ ምናምን እኛ ነን ማኑዋሊ ገብተን ራውቲንግ ቴብሉን አፕዴት የምናደርገው ኮማንድ ይጻፍ ማለት ነው። ለምሳሌ አዲስ እንትን ለመጨመር ከፈለግን አይፒ ራውት እንላለን። ለማጥፋት ደግሞ ኖ አይፒ ራውት ቻፕተር ስሪ በደንብ ማየት ስላላችሁ ብቻ እኛ ነው ማኑዋሊ እንትን የምናደርገው። እንደገና ዳዝ ኖት ስኬል ዌል ኢን ደ ላርጅ ቶፖሎጂ። አስባችሁታል? አሁን በጣም ትልቅ ቶፖሎጂ ላይ ለምሳሌ በኢትዮጵያ ደረጃ ራሱ ብታዩ በዓለም ትላልቅ ቶፖሎጂ ላይ ስታቲክ ራውቲንግ በፍጹም አንጠቀም። የምንጠቀመው ዳይናሚክ ራውቲንግ ነው። ስታቲክ ራውቲንግ የማይታሰብ ነገር ነው። በቃ አሁን አለማችን ላይ በጣም ትልቅ ቶፖሎጂ ላይ የምንጠቀመው ዳይናሚክ ራውቲንግ ነው። ራውተሮች እርስ በርሳቸው ይማራሉ ማለት ነው። ማንም እንትን ሳይላቸው ያ ነው አሁን ያለው አሰራር። ዳይናሚክ ራውቲንግ ነው የምንጠቀመው፣ እሱ ማወቅ ያስፈልጋል። ስታቲክ ራውቲንግ ብዙ ጊዜ ለትንሽ እንትኖች ነው። ትንሽ የራውተሮች 5-6 ምናምን ካለን መጠቀም እንችላለን ማለት ነው። እሺ ዳይናሚክ ራውቲንግ ፕሮቶኮል በሁለት ይከፈላል። ማይንድ ዩ ዳይናሚክ ራውቲንግ ፕሮቶኮል በሁለት ይከፈላል። ምንና ምን? እዚህ ጋር በደንብ ይሁ ኢንቴሪየር ጌትዌይ ፕሮቶኮልስ እና ኤክስቴሪየር ጌትዌይ ፕሮቶኮል። ማን ያለው? አይጂፒ ይባላል። ይሄ አይጂፒ ኢንቴሪየር ጌትዌይ ፕሮቶኮል እና እዚህ ጋር ደግሞ ኢጂፒ ይባላል። ኢጂፒ ማን ብያለው? አይጂፒ ኦር ዘ ኢንቴሪየር ጌትዌይ ፕሮቶኮል እና ኢጂፒ ኤክስቴሪየር ጌትዌይ ፕሮቶኮል። እንደገና ደግሞ ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል በሁለት ይከፈላል፣ ዲስታንስ ቬክተር እና ሊንክ ስቴት። እዚህ ጋር ደግሞ ኢጂፒ የሚባለው ኤክስቴሪየር ጌትዌይ ፕሮቶኮል አንድ ብቻ ነው። የዚህ ኤግዛምፕል ያለው ማን ነው? ቢጂፒ ይባላል። ዊች ኢዝ ቢጂፒ ኦር ደ ቦርደር ጌትዌይ ፕሮቶኮል። እንዳትረሱ ኤክስቴሪየር ጌትዌይ ፕሮቶኮል ማለት ነው አንድ ብቻ ነው ያለው። እሱ ማለት ነው በዋናነት የምንጠቀመው ቢጂፒ ይባላል፣ ዘ ቦርደር ጌትዌይ ፕሮቶኮል ማለት ነው። እዚህ ጋር ግን እንዳልኳቸው ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል በሁለት ይከፈላል፣ ዲስታንስ ቬክተር እና ሊንክ ስቴት። ዲስታንስ ቬክተር የሚባሉት እነማን ናቸው? እነዚህ ናቸው። ሪፕ፣ ሪፕ ማለት ራውቲንግ ኢንፎርሜሽን ፕሮቶኮል፣ አይጂአርፒ ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል እና ኢአይጂአርፒ ኢንሃንስድ ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል። እነዚህ ሶስቱ ዲስታንስ ቬክተር ናቸው።
ሊንክ ስቴት የሚባሉት እነዚህ ናቸው። ኦኤስፒኤፍ፣ ኦፕን፣ ሾርተስት ፓዝ ፈርስት እና አይኤስአይኤስ ኢንተርሚዲየት ስቴት ቱ ኢንተርሚዲየት ስቴት። እነዚህ ሁለቱ አይኤስአይኤስ እና ኦኤስፒኤፍ እና ናቸው ሊንክ ስቴት ናቸው እንዳትረሱ። ቢጂፒ ደግሞ እንዳልኳቸው ምንድን ነው ቢጂፒ? ኢሪስ ኢጂፒ ነው። ቢጂፒ ማለት ኢጂፒ ነው። ምንድን ነው ኢጂፒ? ኤክስቴሪየር ጌትዌይ ፕሮቶኮል እንዳትረሱ ይሄን ማለት ነው። አንዴ ልገማው መሰለኝ እዚህ ጋር ተመልከቱ። እነዚህ አምስቱ ምንድን ናቸው? መጀመሪያ እነዚህ አምስቱ ከሪፕ እስከ አይኤስአይኤስ ምንድን ናቸው? አይጂፒ ናቸው። አይጂፒ ኦ ደ ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል። ግን አይጂፒ በሁለት ይከፈላል፣ ዲስታንስ ቬክተር እና ሊንክ ስቴት። ስለዚህ እነዚህ ሶስቱ ደግሞ እዚህ ጋር ያሉት ቀለሙ ልቀየረው፣ እነዚህ ሶስቱ አይጂፒ ሆነው ምንድን ናቸው? ዲስታንስ ቬክተር ናቸው። እነዚህ ሁለቱ ደግሞ አይጂፒ ሆነው ምንድን ናቸው? ሊንክ ስቴት ናቸው፣ ኤልኤስ። ይሄ ደግሞ ቢጂፒ ባለው ምንድን ነው? ይሄ ደግሞ ምንድን ነው? ኢጂፒ ነው። ይሄ ኦንሊ ኢጂፒ ነው፣ ኦ ደ ኤክስቴሪየር ጌትዌይ ፕሮቶኮል ማለት ነው። እሱ እንዳትረሱ በኋላ በደንብ እናየዋለን ማለት ነው። ኦፍኮርስ ሪፕ እንትኖች አሉት፣ ቨርዥኖች አሉት። እሱን ቻፕተር ፎር ፓርት ቱ ላይ እናየዋለን። ሪፕ ቨርዥን ዋን ቨርዥን ቱ የሚባል አለ። እሱን ግን ዞሮ ዞሮ ሪፕ ቨርዥን ዋን ቨርዥን ቱ ቢሆኑ ምንድን ናቸው? ዲስታንስ ቬክተር ናቸው። እሱ እንዳትረሱ። እሺ ዋሪስ ኦቶኖመስ ሲስተም ምንድን ነው? አንድ የረሳሁት ነገር አለ። ኦፍኮርስ ኦቶኖመስ ሲስተም በጣም ወሳኝ ነው። ምንድን ነው? ግሩፕ ኦፍ ራውተርስ አንደር ዘ ኮንትሮል ኦፍ ሲንግል ኦቶሪቲ ኦር አድሚኒስትሬተር። በአንድ ኦቶሪቲ ወይም በአንድ ኮንትሮለር ውስጥ ያሉ የራውተሮች ክምችት ምን ይባላል? ኦቶኖመስ ሲስተም ይባላል። እዚህ ጋር ያነጋገርኳቸው ነገር አለ። አይጂፒ እና ኢጂፒ ምንድን ነው ልዩነታቸው? አይጂፒ ማለት ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል እና ኢጂፒ ኤክስቴሪየር ጌትዌይ ፕሮቶኮል አይደል? አይጂፒ ማለት መሰላችሁ፣ በአጭሩ ልንገራችሁ። አይጂፒ ማለት የሚሰራው በአንድ ኦቶኖመስ ሲስተም ውስጥ ብቻ ነው። ምን ያለው? በአንድ ኦቶኖመስ ሲስተም፣ በአንድ ኦቶኖመስ ሲስተም። ኢማጂን ይሄ አንድ ኦቶኖመስ ሲስተም ነው። እዚህ ውስጥ ያሉ ራውተሮች፣ በአንድ ኦቶኖመስ ሲስተም ውስጥ ያሉ ራውተሮች ኮሚኒኬት የሚያደርጉት በምን ፕሮቶኮል ነው? በአይጂፒ፣ በእነዚህ በአምስቱ ማለት ነው። ከሪፕ እስከ አይኤስአይኤስ ሜይ ቢ ዲስታንስ ቬክተር ወይም ሊንክ ስቴት ሊሆን ይችላል። ግን በአንድ ኦቶኖመስ ሲስተም ውስጥ ያሉ ራውተሮች ምን ይባላሉ? አይጂፒ። የምንጠቀመው ፕሮቶኮል አይጂፒ ነው። ግን በዲፍረንት ኦቶኖመስ ሲስተም ከሆነ የምንጠቀመው ማለት ነው ቢጂፒ። እንደ ስሙ ምንድን ነው እዚህ ጋር ቢጂፒ ማለት እኮ ምንድን ነው? ኦንሊ ኢጂፒ ነው። ኦንሊ ኢጂፒ ወይም ኦንሊ ኤክስቴሪየር ጌትዌይ ፕሮቶኮል ማለት ነው ቢጂፒ ነው። ቦርደር ቢጂፒ ማለት ምንድን ነው? ቦርደር ጌትዌይ ፕሮቶኮል። እንደ ስሙ ምንድን ነው? ቦርደር ማለት የሆነ ድንበር ነገር አለ። ስለዚህ በሁለት ኦቶኖመስ ሲስተም ማለት ነው ቢጂፒ። ለምሳሌ ተመልከቱ፣ ኢማጂን ይሄኛው የእንትን ነው የኢትዮጵያ ነው። ይሄ የኢትዮጵያ እንትን ነው ፕሮቫይደር ነው፣ ኢትዮ ቴሌኮም ነው። እዚህ ጋር ደግሞ የኬንያ እንትን አለ፣ የኬንያ ኔትወርክ ፕሮቫይደር አለ፣ ወይም አይስፒ ኢንተርኔት ሰርቪስ ፕሮቫይደር። ስለዚህ አሁን ይሄ ኬንያ ነው። ስለዚህ ይሄኛው አንድ ኦቶኖመስ ሲስተም ነው፣ በኬንያ በኩል ያለው አንድ ኦቶኖመስ ሲስተም ነው ማለት ነው። አሁን ሁለቱ ኮሚኒኬት የሚያደርጉት የኬንያ ኦቶኖመስ ሲስተም እና የኢትዮጵያ ኦቶኖመስ ሲስተም፣ ወይም የኬንያ አይስፒ እና የኢትዮጵያ አይስፒ በምንድን ነው ኮሚኒኬት የሚያደርጉት? በቢጂፒ ነው እንዳትረሱ፣ ቢጂፒ ቦርደር ጌትዌይ ፕሮቶኮል። ስለዚህ ቢጂፒ ማለት ምንድን ነው? ቢጂፒ ኦንሊ ኢጂፒ ኦንሊ ኤክስቴሪየር ጌትዌይ ፕሮቶኮል ነው። ማን ቢጂፒ? ኤክስቴሪየር ማለት ሁለት ውጭ፣ ኤክስቴሪየር ማለት ውጭ ያለ ላይ ሁለት እንትኖች የሚያገናኝልን ማለት ነው። ሁለት ኦቶኖመስ ሲስተሞች የሚያገናኝልን ማን ይባላል? ኢጂፒ ይባላል። የኢጂፒ ማን ኤግዛምፕል? ቢጂፒ ይባላል። አይጂፒ ግን የሚባለው ምንድን ነው? በአንድ ኦቶኖመስ ሲስተም ውስጥ በኢትዮጵያ እንትን ውስጥ ያሉ ኮሚኒኬት የሚያደርጉት በአይጂፒ ፕሮቶኮሉ። የኬንያ ውስጥ ያሉ ራውተሮች ደግሞ ኮሚኒኬት የሚያደርጉት እዚህ የኬንያ ኦቶኖመስ ሲስተም ውስጥ ያሉ እንትኖች ኮሚኒኬት የሚያደርጉት በምንድን ነው? በአይጂፒ ነው። ኬንያ ውስጥ ብቻ ያሉ በአይጂፒ ነው። ኢትዮጵያ ውስጥ ብቻ ያሉ በአይጂፒ ነው። ግን ሁለቱ ኮሚኒኬት ማድረግ ከፈለጉ በምንድን ነው? በኢጂፒ ነው። የኢጂፒ ኤግዛምፕል ማለት ነው ቢጂፒ ማለት ነው። ቦርደር ጌትዌይ ፕሮቶኮል። እሱ እንዳትረሱ። እሺ ታይፕስ ኦፍ ራውቲንግ ፕሮቶኮል አይተነዋል። አይጂፒ እና ኢጂፒ ታይፕስ ኦፍ ምን ዳይናሚክ ራውቲንግ ፕሮቶኮል አይጂፒ እና ኢጂፒ ነው። ኢንቴሪየር ጌትዌይ ፕሮቶኮል እና ኤክስቴሪየር ጌትዌይ ፕሮቶኮል። አይጂፒ ማለት እንዳልኳቸው በአንድ ኦቶኖመስ ሲስተም ውስጥ የሚሰሩ ናቸው። ኢጂፒ ደግሞ በሁለት ኦቶኖመስ ሲስተም ውስጥ ወይም ከዛ በላይ ሊሆን ይችላል የሚሰራ ምን ይባላል? ኢጂፒ ይባላል። እዚህ ጋ ስሩ እንደምታዩት ግልጽ ነው። ይሄኛው አንድ ኦቶኖመስ ሲስተም ነው፣ ይሄኛው አንድ ኦቶኖመስ ሲስተም ነው። ኢማጂን እዚህ ጋ እኔም አለው ይሄኛው ኦቶኖመስ ሲስተም መቶ ወይም ቀደም እንደ አስቡት እንደ ኢትዮጵያ ኦቶኖመስ ሲስተም ኢትዮ ቴሌ። እዚህ ጋር ደግሞ የኬንያ ቴሌኮም አለ ማለት ነው። ኬንያ ቴሌ ይባላል፣ ኬንያ ቴሌ ልበለው። ስለዚህ ሁለት ምን አለ? ኦቶኖመስ ሲስተም አለ ማለት ነው። ስለዚህ ሁለቱ
ኮሚኒኬት የሚያደርጉት ከፈለግን በምንድን ነው እዚህ ጋር ሰሉን እንደምትወት ምንድን ነው የሚለው እዚህ ጋር ሁለቱ ኮሚኒኬት የሚያደርጉ እዚህ ጋር የሆነ ላይን አለ። ሁለቱ ኮሚኒኬት የሚያደርጉበት ችኛዋ ላይን ማናት? ያው ኤክስቴሪየር ጌትዌይ ፕሮቶኮል ናት። ማናት? ቢጂፒ ቦርደር ጌትዌይ ፕሮቶኮል። ግን እዚህ ኦቶኖመስ ሲስተም ውስጥ የኢትዮጵያ ውስጥ ወይም የኬንያ ውስጥ ያለው ደግሞ ምንድን ነው የምንጠቀመው? ኢጂፒ ሶሪ፣ ማን ነው አይጂፒ ነው የምንጠቀመው። እነማን ናቸው አምስቱ? ሪፕ፣ አይጃርፒ፣ የአይጃርፒ፣ ኦስፔፍ፣ አይሳይስ፣ እነዚህ አምስቱ አሉ። ዲስታንስ ቬክተር እና ሊንክ ስቴት ናቸው አምስቱ። ግን ለምሳሌ እነዚህ ሶስቱ ምንድን ናቸው? ሶስቱ እዚህ ጋር ያሉት ሪፕ፣ አይጃርፒ፣ የአይጃርፒ ዲስታንስ ቬክተር ናቸው። ኦስፔፍ እና አይሳይስ እንዳትረሱ ምንድን ናቸው? ሊንክ ስቴት ናቸው። ግን በአጠቃላይ አምስቱ ምን ይባላሉ? አይጂፒ ናቸው፣ ኢንቴሪየር ጌትዌይ ፕሮቶኮል። ስለዚህ እነዚህ የምንጠቀመው በአንድ ኦቶኖመስ ሲስተም ውስጥ ነው ማለት ነው። እሱ እንዳትረሱ እሺ። ስለዚህ እዚህ ጋር ኦልሞስት መድገም ነው እሺ። አይጂፒ ማለት ኢንቴሪየር ጌትዌይ ፕሮቶኮል ዩዝድ ራውቲንግ ኢንሳይድ አን ኦቶኖመስ ሲስተም፣ እንዳልኳችሁ በአንድ ኦቶኖመስ ሲስተም ውስጥ የምንጠቀማቸው ፕሮቶኮሎች ናቸው። ፎር ኤግዛምፕል ሪፕ፣ የአይጃርፒ፣ ኦስፔፍ፣ አይሳይስ፣ አይጃርፒ አር ምን ይባላሉ? እነዚህ አይጂፒ ይባላሉ። ዌራስ ኤክስቴሪየር ራውቲንግ ፕሮቶኮል ወር ኢጂፒ ማለት ነው ቤስት ኤግዛምፕል ቢጂፒ ነው። አሁን ያለው ቨርዥን ቢጂፒ ቨርዥን ፎር ይባላል። ግን ቨርዥኑ አሳሰብም እዚህ ጋር እናንተ ማወቅ ያለባቸው ቢጂፒ ባለው ፕሮቶኮል የሚሰራው ለኤክስቴሪየር ራውቲንግ ፕሮቶኮል ማለትም ዩዝ ዩዝድ ፎር ራውቲንግ ቢትዊን ኦቶኖመስ ሲስተምስ፣ በሁለት ኦቶኖመስ ሲስተሞች መካከል ዳታ መላላት ከፈለግ መላወጥ ከፈለግ የምንጠቀው ፕሮቶኮል ማለት ነው ቢጂፒ ማለት ነው። እሱ እንዳትረሱ እሺ። ስለዚህ አሁን ቅድም ስናወራ አይጂፒ የሚባለው አለ ማለት ነው። አይጂፒ ማለት ኢንቴሪየር ጌትዌይ ፕሮቶኮል በሁለት ክፍል ነው አለ ካስታወሳችሁ ቅድም ማናማን ዲስታንስ ቬክተር እና ሊንክ ስቴት እንዳትረሱ። እሱን ማናማን ዲስታንስ ቬክተር እና ሊንክ ስቴት። ስለዚህ ዲስታንስ ቬክተር ማለት ምንድን ነው? እንደ ስሙ አሁን መጀመሪያ እዚህ ጋር ዲስታንስ ቬክተር ከሆነ ራውትስ አር አድቨርታይዝድ አስ ኤ ቬክተር ኦፍ ዲስታንስ ኤንድ ዳይሬክሽን። አሁን እዚህ ጋር ቬክተር ሲባል በፊዚክስ ማለት ነው ዳይሬክሽን ነገር አለው። ስለዚህ ቬክተር ሲባል ዳይሬክሽን አለው፣ ቤት በኩል መሄድ እንዳለበት ይነግረዋል። እንደገና ዲስታንስ አለው፣ ምን ያክል ርቀቱ ማለት ነው። ከዚህ ራውተር ተነስቼ ከራውተር ኤ ወደ ራውተር ቢ ምን ያክል እንደሆነ ዲስታንሴ፣ ወይም በኋላ ነው ያለ ሜትሪኬ ምን ያክል መጓዝ እንዳለብኝ ይነግረኛል። እንደገና ቬክተር ደግሞ ሲባል ዳይሬክሽን፣ ቤት በኩል ልጓዝ ወደዚህ ነው ምናምን፣ እሱም ይነግረኝ። በአጠቃላይ ዲስታንስ ቬክተር ማለት ያ ነው ዋናው አይዲያው፣ ዲስታንሱና ዳይሬክሽኑ ይነግረኛል ማለት ነው። ግን አሁን ዲስታንስ ቬክተር ሲባል ምንድን መሰላችሁ? አንድ ዋና ፖይንት አለችን ያጠት ኢንኮምፕሊት ቪ ኦፍ ዘ ኔትወርክ። እዚች ጋር ተቆጣ ነው ኔትወርክ ነው የሚለው። ስለዚህ ኢንኮምፕሊት ቪ ኦፍ ዘ ኔትወርክ ቶፖሎጂ ነው ያለው ማን ዲስታንስ ቬክተር። እና ጀነራሊ ፔሪዮዲክ አፕዴት ነው የሚላከው ለመሰላችሁ ዲስታንስ ቬክተር። ይሄ እነዚህ ሁለቱም ባይዘ ምንድን ናቸው? የማን ታይፕ ናቸው ብያለው? የኢንቴሪየር ጌትዌይ ፕሮቶኮል አይጂፒ ማለት ነው። አይጂፒ ደግሞ የማን ታይፕ ነው? የዳይናሚክ ራውቲንግ ፕሮቶኮል እንዳትረሱ። ምን ነበር ያልኩት? ዳይናሚክ ራውቲንግ ፕሮቶኮል በሁለት ይከፈላል፣ አይጂፒ እና ኢጂፒ። አይጂፒ በሁለት ከፈል ነው፣ ዲስታንስ ቬክተር፣ ሊንክ ስቴት። አሁን ዲስታንስ ቬክተር የሚባለው ምንድን ነው ብያለው? ኢንኮምፕሊት ቪ ኦፍ ዘ ኔትወርክ ቶፖሎጂ፣ እንደገና ጀነራሊ ፔሪዮዲክ አፕዴት ነው የሚላከው ለመሰላችሁ። ዲስታንስ ቬክተር ከሆነ ከጎረቤቱ ነው የሚላክለት። ላይክ አንድ ራውተር ራውቲንግ ቴብሉን ቢውልድ የሚያደርገው ቤዝድ ኦን ዘ ኢንፎርሜሽን ማለት ነው። ላይክ ቤዝድ ኦን ዘ ኢንፎርሜሽን ዊች ኬም ፍሮም ዘ ኔበርስ ማለት ነው። ጎረቤቱ ከሚልክለት ኢንፎርሜሽን ተነስቶ ነው አንድ ራውተር ራውቲንግ ቴብሉን ቢውልድ የሚያደርገው። እንደዚህ ከሆነ ምን ይባላል? ዲስታንስ ቬክተር ይባላል። ስለዚህ ለዛ ነው ምን የሆነው? ኢንኮምፕሊት ቪው የሆነው። ኢንኮምፕሊት ቀለሙ ልቀይረው አንዴ እዚህ ጋር ኢንኮምፕሊት ቪው ኦፍ ዘ ኔትወርክ ቶፖሎጂ የተባለው ለዛ ነው። ለምን? አንድ ራውተር ጎረቤቶቹ በሚነግሩት መረጃ መሰረት ነው ራውቲንግ ቴብሉን ቢውልድ የሚያደርገው ማለት ነው። ለዛ ነው። እንደገና ደግሞ ፔሪዮዲክ አፕዴት ነው የሚላከው። አንድ ራውተር ለጎረቤቱ ራውተር ላይክ ፔሪዮዲካሊ በሆነ ታይም ኢንተርቫል ራውቲንግ ቴብሉን ይልካል ማለት ነው። ስለዚህ ይሄ ለዛ ነው ፔሪዮዲክ አፕዴት የተባለው። ስለዚህ አሁን እናንተ የሚያዘለባቸው እዚህ ጋር ዲስታንስ ቬክተር ከተባለ ፔሪዮዲክ አፕዴት ነው ማለት ነው። በሆነ ታይም ኢንተርቫል ራውቲንግ ቴብሉ ይላካል። እንደገና ደግሞ ኢንኮምፕሊት ቪው ኦፍ ዘ ኔትወርክ ቶፖሎጂ አለው ማለት ነው። ሊንክ ስቴት ከሆነ ሊንክ ስቴት ነማ ናቸው ካሳሳቸው ኦስፔፍ እና አይስይስ አይደል? የቀደሙ አይስ ይላላቸው ኦስፔፍ እና አይስይስ ምንድን ናቸው? ሊንክ ስቴት። ሶ እዚህ ጋር ምን አለ? ሊንክ ስቴት ደግሞ ኮምፕሊት ቪው ኦፍ ዘ ኔትወርክ ቶፖሎጂ ኢስ ክሬትድ እና አፕዴትስ አር ኖት ፔሪዮዲክ። እዚህ ጋር ላይክ ፔሪዮዲካሊ አፕዴት አይላክም። ላይክ ዝም ብሎ መላክ ይችላል በሆነ እንትን ምንም ኢንተርቫል የለውም። ስለ ምን ለማለት ፈልጌ ነው? እዚህ ጋር በዲስታንስ ቬክተር ከሆነ ፔሪዮዲክ አፕዴት ነው፣ በሆነ ኢንተርቫል ይላካል ራውቲንግ ቴብሉ ለጎረቤት ራውተር ማለት ነው። እዚህ ጋር ግን አፕዴትስ አር ኖት ፔሪዮዲክ፣ በቃ ምንም አይነት የሆነ ታይም እንትን የለውም፣ ዝም ብሎ በፈለገበት ሰዓት መላክ ይችላል ማለት ነው።
እሱ በደንብ እናየዋለን። ፓርት ቱ ፓርት ስሪ ላይ ስለ ሊንክ ስቴት ግን አሁን እዚጋ ማወቅ ያለባችሁ አፕዴትስ አር ኖት ፔሪዲክ። በቃ ፔሪዲክ አይደለም፣ የሆነ ውስን አይደለም፣ በፈለገበት እንትን መላክ ይችላል ማለት ነው። ምኑን ነው የሚልከው? ራውቲንግ ቴብሉን ነው የሚልከው። እሱን እንዳትረሱ። ራውቲንግ ቴብሉን እዚህ ጋር ሊንክ ስቴት ከሆነ ለሁሉም ነው የሚልከው አክቹዋሊ እዚህ ጋር። ለዛ ነው ኮምፕሊት ቪው ኦፍ ዘ ኔትወርክ የሚኖረው ማለት ነው። የሆነ እዚህ ጋር እንትን ይፈጥራል፣ ፍለዲንግ ነው የሚባለው። ፍለዲንግ ኮንሰፕት ይኖራል፣ ፍለዲንግ ወይም ብሮድካስቲንግ ይኖራል። ሊንክ ስቴት የሚባላል ያንን እንትን ፓኬት ኤልኤስፒ ይባላል። በደንብ እናየዋለን ፓርቱ ላይ። ሊንክ ስቴት ፓኬት አንድ ራውተር ያንን ኤልኤስፒ ኦ ዘ ሊንክ ስቴት ፓኬት ለሁሉም ራውተሮች ይልካል። በቃ ስለዚህ የዛኔ ኮምፕሊት ቪው ኦፍ ዘ ኔትወርክ ቶፖሎጂ ኢስ ክሬትድ ማለት ነው። አሁን ቦታ ትጨነቁ ስለ ኤልኤስፒ ምናምን ፓርት ቱ ፓርት ስሪ ላይ እናየዋለን። ግን እናንተ አሁን ማወቅ ያለባቸው እዚህ ጋር ምንድን ነው ሊንክ ስቴት ሲባል በቃ ኮምፕሊት ቪው ኦፍ ዘ ኔትወርክ ቶፖሎጂ ኢስ ክሬትድ። እዚህ ጋር ግን ምን ከሆነ ዲስታንስ ቬክተር ኢንኮምፕሊት ቪው ነው ማለት ነው። ለምን ዲስታንስ ቬክተር አንድ ራውተር ራውቲንግ ቴብሉን ቢውልድ የሚያደርገው ጎረቤቱ በነገረው ብቻ ነው። ጎረቤት ማለት ዳይሬክትሊ ኮኔክትድ የሆነው አላ። ስለዚህ እነሱ በነገሩት እንትን ነው ራውቲንግ ቴብሉን ቢውልድ የሚያደርገው ዲስታንስ ቬክተር ከሆነ። ሊንክ ስቴት ከሆነ ግን ሁሉም ቤዚካሊ ብሮድካስት ስለሚያደርጉ የሁሉም እንትን መረዳት ይችላል የዛኔ። ስለዚህ ኮምፕሊት ቪው ኦፍ ዘ ኔትወርክ ቶፖሎጂ ኢስ ክሬትድ ማለት ነው። እንደገና አፕዴትስ አር ኖት ፔሪዮዲክ፣ እሱን ብቻ ከዛዎቹ በቂ ነው እዚህ ጋር። ስለዚህ ለምሳሌ እስቲ የኛውን ተመልከቱ፣ የኛውን ኢሜጅ ዩት። ለምሳሌ አር ስሪ አለ። አር ስሪ የራሱ ምን አለው? ራውቲንግ ቴብል አለው አለ። ስለዚህ አሁን በዲስታንስ ቬክተር ከሆነ በዲስታንስ ቬክተር ፕሮቶኮል ከሆነ ምንድን ነው ብያለሁ? ኢን ዲስታንስ ቬክተር ፕሮቶኮል ዲስታንስ ቬክተር ፕሮቶኮልስ ፔሪዲካሊ ፓስ ዘ ኢንታየር ራውቲንግ ቴብል ፔሪዲካሊ፣ በሆነ ታይም ኢንተርቫል ለምሳሌ በሁለት ሰከንድ በሶስት ሰከንድ ሊሆን ይችላል። ብቻ በዛች ታይም ኢንተርቫል ጠብቆ ራውቲንግ ቴብሉን ለጎረቤት ነው የሚልከው። ስለዚህ አሁን አር ስሪ የአር ስሪ ጎረቤት ማለት ነው አርቱ ነው። ስለዚህ ለአርቱ አር ስሪ የራሱን ራውቲንግ ቴብል በሆነ ታይም ኢንተርቫል ለአርቱ ብቻ ይልካል ማለት ነው። አርቱም እንደዛው በሆነ ታይም ኢንተርቫል ለአር ዋን ይልካል፣ ለአር ፎር ይልካል፣ ለአር ስሪ። ለምን አርቱ ከሁሉም ጋር ኮኔክትድ ስለሆነ ማለት ነው። ልክ እንደዛው እዚህ ጋር ያለው አር ፎር የራሱን ራውቲንግ ፕሮቶኮል ሶሪ የራሱን ማን ነው የራሱን ራውቲንግ ቴብል በሆነ ታይም ኢንተርቫል ለአርቱ ይልካል። አርዋንም እንደዛ በሆነ ታይም ኢንተርቫል የራሱን ራውቲንግ ቴብል ለአርቱ ይልካል። ስለዚህ ይሄ ነው ዲስታንስ ቬክተር የምንለው ማለት ነው ባጭሩ። ለዛ ነው ኢንኮምፕሊት ቪው የሚባለው። ለዛ ነው አንድ ራውተር ራውቲንግ ቴብሉ የሚልከው ፔሪዲካሊ ለጎረቤቱ ብቻ ነው ማለት ነው። ኤልኤስፒ ከሆነ ግን ኤልኤስ እንትነ ሶሪ ሊንክ ስቴት ከሆነ ፍለድ ነው የሚደረገው። ፍለድ ማለት ብሮድካስት ማለት ለሁሉም ይላካል። ስለዚህ የዛኔ ኮምፕሊት ቪው ኦፍ ዘ ኔትወርክ ቶፖሎጂ ኢስ ክሬትድ ማለት ነው። በደንብ እናየዋለን ፓርት ቱ ቻፕተር ፎር ላይ ፓርት ስሪ ላይ። አሁን ቦታ ትጨነቁ። እሺ ራውቲንግ ፕሮቶኮል በተጨማሪ በሁለት እንከፍለዋለን፣ ክላስ ፉል እና ክላስ ለስ። ክላስ ፉል ማለት ምንድን ነው? ክላስ ፉል ማለት ምን ማለት ነው ካስታወሳችሁ፣ በዳታ ኮሚኒኬሽን እንትን ላይ ካስታወሳችሁ ምንድን ነው ክላስ ፉል ማለት? ሰብኔት ማስኩ አይቀየርም ማለት እኮ ነው። ስለዚህ ራውቲንግ እንትን ሲላክ ራውቲንግ አፕዴት ይላካል። ራውቲንግ ቴብል ሲላክ ዱ ኖ ሴን ደ ሰብኔት ማስክ፣ ሰብኔት ማስኩ አይላክም ቢኮዝ ኦፍ ክላስ ፉል ከሆነ ሰብኔት ማስክ አይቀየርም። እዚህ ጋር ምን የሚለው ሰብኔት ማስክ ዘ ሴም ስራው ዘ ቶፖሎጂ፣ ሰብኔት ማስኩ አይቀየርም። በቃ ሳይደር 24 ነው እዚህ ጋር። ስለዚህ ይሄ ኔትወርክ ኦልዌይስ ሳይደር 24 ነው፣ በፍጹም አይቀየርም። ስለዚህ ላይክ እንትን ሲላክ ራውቲንግ ቴብል አፕዴት ሲላክ ለጎረቤት ራውተር ሰብኔት ማስኩ አይላክም ማለት ነው። እሱን ያዙልኝ። ማን ከሆነ ክላስ ፉል ከሆነ ስለዚህ ዱ ኖ ሴንድ ሰብኔት ማስክ ኢን ደ ራውቲንግ አፕዴት ወይም ኢን ደ ራውቲንግ ቴብል ሲላክ ሰብኔት ማስኩ አይላክም። ለምን ኢት ዘ ሴም ስራው ዘ ቶፖሎጂ አይቀየርም። ክላስለስ ከሆነ ግን ለምሳሌ እነ ቪኤልኤስኤም ኦ ቫሪያብል ሌንግዝ ሰብኔት ማስኪንግ ምናምን ክላስለስ ከሆኑ ማን ይቀየራል? ሰብኔት ማስክ ይቀያየራል ክላስለስ ከሆነ። ስለዚህ ዱ ሴንድ ሰብኔት ማስክ ኢን ዘ ራውቲንግ አፕዴት ወይም ዘ ራውቲንግ ቴብል ላይ ሲላክ ራውቲንግ ቴብል ለጎረቤት እንትኖች ሲላክ ሰብኔት ማስኩም አብሮ የሚላክ ከሆነ ክላስለስ ራውቲንግ ፕሮቶኮል ይባላል። ለምንድን ነው የሚላከው? ይቀያየራል። ሰብኔት ማስክ ካን ቫሪ ኢን ዘ ቶፖሎጂ ማለት ነው። እዚህ ጋር ለምሳሌ ሳይደር 30 ነው አይደል? ግን ኔክስት ታይም ይቀየር ይችላል ሳይደር 24 ሳይደር 26 ወሬ ይበረ። ብቻ ግን ያዙልኝ እሱ ክላስለስ እና ክላስፉል። ክላስፉል ከሆነ አይቀየርም ሰብኔት ማስክ፣ ስለዚህ አይላክም ማለት ነው በራውቲንግ አፕዴት ላይ። ክላስለስ ከሆነ ግን ይቀየራል ሰብኔት ማስክ፣ ስለዚህ ሰብኔት ማስክም በራውቲንግ አፕዴት ይላካል ስለሚቀየር ማለት ነው። በጣም ጥሩ። አሁን ወደ አንድ ኮንሰፕት እንምጣ። ኮንቨርጀንስ የሚባል ነገር አለ። ኢት ኢዝ ዲፋይንድ አስ ዌን ኦል ራውተርስ ራውቲንግ ቴብልስ አር አት ዘ ስቴት ኦፍ ኮንሲስተንሲ ኦር ኮንቴን ዘ ሴም ራውት። ምን ማለት መሰላችሁ? ሁሉም ራውተሮች ሴም አንደርስታንዲንግ አባውት ኔትወርክ ቶፖሎጂ ሲኖራቸው ምን ይባላል? ባጭር ኮንቨርጀንስ ይባላል። ዌን ኦል ራውተርስ ሃቭ ዘ ሴም አንደርስታንዲንግ አባውት ኔትወርክ ቶፖሎጂ፣ ሁሉም ራውተር ስላለው ኔትወርክ ቶፖሎጂ
ذا سيم بقى اندرستاندينج ሲኖራቸው ምን ይባላል? ኮንቨርጀንስ ይባላል። ስለዚህ ሁሉም ራውተሮች ዘ ሴም አንደርስታንዲንግ ሲኖራቸው አባውት ዘ ኔትወርክ ቶፖሎጂ ምን ይባላል? ኮንቨርጀንስ ላይ ደርሷል ይባላል ያ ኔትወርክ። እዚህ ጋር እንደምታዩት ለምሳሌ ላይክ ሪፕ እና አይጃርፒ ምንድን ናቸው? በጣም እነዚህ እንትን ናቸው፣ ላይክ በጣም የቆዩ እንትኖች ናቸው፣ ፕሮቶኮሎች ናቸው። ኦልሞስት አሁን አንጠቀማቸውም፣ ግን እነዚህ ስሎወር ኮንቨርጀንስ ያላቸው፣ ስሎወር ኮንቨርጀንስ ቶሎ ኮንቨርጀንስ ላይ አይደርስም ማለት ነው። የአይጃርፒ እና ኦኤስፒኤፍ ባይ ዘ ወይ፣ የአይጃርፒ ማለት ምንድን ነው? ኢንሃንስድ ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል። መጀመሪያ የነበረው ይሄ ነበር የአይጃርፒ ነው፣ ግን እሱ ደግሞ ኢንሃንስ ከሆነ በኋላ ምን ተባለ? ኢንሃንስድ ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል ኦር ኢአይጃርፒ ተባለ። ስለዚህ የአይጃርፒ እና ኦኤስፒኤፍ የተሻሉ ናቸው ማለት ነው። ግን እንዳትረሱ እነዚህ ሶስቱ ምንድን ናቸው? ሶስቱ በአጠቃላይ እዚህ ጋር ሪፕ፣ አይጃርፒ እና ኢአይጃርፒ ምንድን ናቸው? ዲስታንስ ቬክተር ናቸው። ኦኤስፒኤፍ ግን ሊንክ ስቴት ነው። ግን እንደዛም ሆኖ ኢአይጃርፒ እና ኦኤስፒኤፍ ምንድን ናቸው? ፋስተር ኮንቨርጀንስ አላቸው ማለት ነው። ስለዚህ እነዚህ ራውተሮች ለምሳሌ ኢአይጃርፒ ወይም ኦኤስፒኤፍ ቢጠቀሙ ቶሎ ኮንቨርጀንስ ላይ ይደርሳሉ እነዛ ራውተሮች ማለት ነው። ሁሉም ራውተሮች ሴም አንደርስታንዲንግ አባውት ዘ ኔትወርክ ቶፖሎጂ፣ ስለዚህ ስላለው ኔትወርክ እንትን ሴም አንደርስታንዲንግ ይኖራቸዋል። መቼ እነዛ ራውተሮች ምን ከተጠቀሙ? የአይጃርፒ እና ኦኤስፒኤፍ። ሪፕ እና አይጃርፒ ከተጠቀሙ ግን ቀስ ብሎ ነው ኮንቨርጀንስ ላይ የሚደርሱት ማለት ነው። ለምን ሪፕ እና አይጃርፒ በጣም የቆዩ እንትን ናቸው፣ ብዙ እንትን ሪላብል አይደሉም ማለት ነው ሁለቱም። እሺ ሌላ ምናየው ስለ ሜትሪክ ነው። ቅድም ተናገረው ምንድን ነው ሜትሪክ ማለት? ቫሊዩ ዊች ኢዝ ዩዝድ ባይ ኢዝ ኒሜሪካል ቫሊዩ ነው። ኢትስ ኒሜሪካል ቫሊዩ ዩዝድ ባይ ራውቲንግ ፕሮቶኮል ቱ ዲተርማይን ዊች ራውትስ አር ቤተር ዛን ዘ አዘር። ቤዚካሊ ቱ ዲተርማይን ዘ ቤስት ፓዝ፣ በቃ ለቤስት ፓዝ ዲተርሚኔሽን የምንጠቀመው ነምበር ወይም ኒሜሪካል ቫሊዩ ዊች ኢዝ ዩዝድ ፎር ቤስት ፓዝ ዲተርሚኔሽን ማን ይባላል? ሜትሪክ ይባላል። እሱን ያዙልኝ ማለት ነው። ለምሳሌ ተመልከቱ የኛውን ኢሜጅ አሁን ይሄኛው እዚህ ጋር አንድ አሁን በአጠቃላይ ቆይ እዚህ ጋር ስንት ኔትወርክ አለ ከተባላችሁ፣ ስንት ኔትወርክ ነው ያለው? እዚህ ጋር አንድ ኔትወርክ አለ እንዳትረሱ። እዚህ ጋር አንድ ኔትወርክ አለ ዊችስ ሁለት በአጠቃላይ እና እዚህ ጋርም ኮኔክት ይሆን አለ። ስለዚህ ሶስት ኔትወርክ አለ እዚህ ጋር። አሁን እዚህ ጋር ኔትወርኩ አያሳስብም፣ ግን እንድታውቁት ብዬ ነው። እሺ ስለዚህ አሁን ለምሳሌ ኢማጅን እዚህ ጋር አንድ ኔትወርክ አለ 172.16.3.0 ሳይደር 24 አንድ ኔትወርክ አለ እዚህ ጋር በአር ዋን ኢንተርፌስ በኩል ኮኔክት ይሆን በዚህ በኩል ማለት ነው። አር ዋን ሁለት ኢንተርፌስ ነው ያለው። የመጀመሪያው ይሄኛው ኢንተርፌስ ነው፣ ቀጣዩ ይሄኛው። ስለዚህ አሁን እኛ የምናወራው ስለዚህኛው ኔትወርክ ነው፣ በዚህኛው ኢንተርፌስ በኩል ያለውን። እሺ ስለዚህ አሁን እኛ ከአር ስሪ ተነስተን አር ዋን ጋር መድረስ ከፈለግን ምንድን ነው የሚሆነው? ሆፓችን ስንት ነው? ሆፕ ካውንታችን ቱ ነው። ለምን ከአር ስሪ ተነስቼ አር ዋን ጋር ለመድረስ ስንት ሆፕ ማለፍ አለብን? ሁለት ሆፕ ማለት ዲቫይስ ነው፣ ራውተር ነው። ስለዚህ ይኸው አንድ ይሄኛውን ነካውኝ ሁለት እዚህ ጋር ስደርስ ሁለተኛው ነካኝ። ስለዚህ ሁለት ነው ሆፕ ካውንቴ ማለት ነው። ማን ጋር ለመድረስ? 172.16.30 ጋር ለመድረስ ሆፕ ካውንቴ ሁለት ነው። እሺ ከአርቱ ቢሆንስ የተነሳሁት? ሶሪ ከአርቱ ቢሆንስ የተነሳሁት? ከአርቱ ወደ ማን ለመሄድ? 172.16.30 እዚህ ጋር ለመድረስ ከአርቱ ስንት ነው ሆፕ የሚለው? እዚህ ጋር አንድ ነው ማለትም ይኸው ደረስኩኝ፣ እዚህ ጋር አንድ ነው የነካሁት ማለት ነው። ስለዚህ ይሄ ነው ሜትሪክ የሚባለው። ሞር ስፔሲካሊ ሪፕ ይባላል፣ ዘ ራውቲንግ ኢንፎርሜሽን ፕሮቶኮል። በኋላ እናየዋለ። ሪፕ ማለት ኮንሲደር የሚያደርገው ዘ ነምበር ኦፍ ሆፕስ ነው፣ የሆፕ ብዛት ነው ኮንሲደር የሚያደርገው ማለት ነው። እሺ ስለዚህ ኮመን ሜትሪክስ ዩዝ ኢን አይፒ ራውቲንግ ፕሮቶኮል። ስለዚህ እነማን ናቸው ሜትሪኮች መለኪያው ካልን፣ ባንድዊድዝ፣ ኮስት፣ ዲሌይ፣ ሆፕ ካውንት ማለት ነው። ሆፕ ካውንት፣ ሎድ፣ ሪላያብሊቲ በእነዚህ ላይ ነው መሰረት ብናደርገው። እዚህ ሜትሪካችን ከእነዚህ አያልፍም ማለት ነው። ባንድዊድዝ፣ ኮስት፣ ዲሌይ፣ ሆፕ ካውንት፣ ሎድ፣ ሪላያብሊቲ በዋነኝነት ምን ባንድዊድዝ ሜቢ ዲሌይ እና ሆፕ ካውንት ነው። ሆፕ ካውንት የማን ነው ብያለሁ? ሪፕ ነው። ሪፕ ራውቲንግ ኢንፎርሜሽን ፕሮቶኮል ሪፕ የሚያው ሆፕ ካውንት ነው ማለት ነው። ባንድዊድዝ ኮስት ምናምን ደግሞ አሉ እና ኦኤስፒኤፍ ኢአይጃርፒ እነሱም በደንብ እናያለን ማለት ነው። ለምሳሌ እስቲ አሁን የኛውን ኢሜጅ ግልጽ እንዲሆንላችሁ ለምሳሌ ኢማጂን ፒሲ ዋን ለፒሲ ቱ መልእክት መላክ ከፈለገ የሆነ ሜሴጅ አለ ኢማጂን እና መልእክት መላክ ከፈለገ ሪፕ ከሆነ ምንድን ነው? ሪፕ ማለት ራውቲንግ ኢንፎርሜሽን ፕሮቶኮል ምንድን ነው ኮንሲደር የሚያደርገው? ሪፕ ቹዝስ ሾርተስት ፓስ ቤዝድ ኦን ሆፕ ካውንት። ሪፕ ሆፕ ካውንት ነው የሚያው፣ ትንሽ ሆፕ ካውንት ካለው ተመራጭ ነው ማለት ነው። ዌራስ ኦኤስፒኤፍ የሚባለው ወይም የአይጃርፕ የሚባለው ምንድን ነው የሚያዩት? ቹዝስ ሾርተስት ፓስ ቤዝድ ኦን ባንድ ዊድዝ። ስለዚህ ኦኤስፒኤፍ የሚባለው የሚያው ምንድን ነው? ባንድ ዊድዝ ነው። ላይክ ይሄ ደግሞ የሚመርጠው ፓዝ ቤዝድ ኦን ባንድ ዊድዝ፣ ከፍተኛ ባንድ ዊድዝ ያለው ተመራጭ ነው ማለት ነው። ሪፕ ከሆነ ግን ትንሽዬ ሆፕ ካውንት ያለው ትንሽዬ ዲቫይስ ምንነካ ከሆነ የተሻለ ነው ማለት ነው። ለምሳሌ ተመልከቱ፣ አሁን ፒሲ ዋን ለፒሲ ቱ መልእክት መላክ ከፈለገ
ስንት አማራጭ አለው ለመላክ? ኢማጂን ወደዚህ መሄድ እችላለሁ። ተመልከቱ፣ ቀለሙ ልቀይረው ከፒሲ ዋን ወደ ፒሲ ቱ መሄድ የፈለግኩት ወደዚህ ሄጄ ወደ ራውተር ዋን፣ ከዛ ወደ ራውተር ስሪ፣ ወደ ራውተር ቱ እንደዚህ መሄድ እችላለሁ። ግን ሪፕ እንደዚህ አያደርግም። ሪፕ የሚያደርገው ምንድን ነው? ቹዝ ዘ ሾርትስት ፓዝ፣ ትንሽ አጭሩ አቋራጭ መንገድ የትኛው ነው? ገና እንደዚህ ከሚሄድ ዙሪያ ጥምጥም በአጭሩ ወደዚህ። ቢኮዝ እዚህ ጋር ያለው ሆፕ ካውንት ስንት ነው? እዚህ ጋር አንድ ዲቫይስ ነካሁኝ፣ እሺ አንድ፣ እዚህ ጋር ደረስኩ ሁለት። ስለዚህ ሆፕ ካውንቴ ሁለት ነው በዚህ ብሄድ። በዚህኛው በኩል ከሄድኩኝስ ሆፕ ካውንቴ ሶስት ነው የሚሆነው በዚህኛው ከሄድኩኝ፣ አይደል እንዴ? አንድ ሁለት ሶስት። ስለዚህ ሪፕ በዚህ በኩል አይልክም ማለት ነው። ለምንድን ነው የማይልከው? በዚህ በኩል ከላከ ስንት ይሆናል ማለት ነው? ሆፕ ካውንቱ ሶስት ነው የሚሆንበት። አንድ ሁለት ስንት ነው? ሶስት። እዚህ ጋር አንድ ሁለት ሶስት ሆነበት። ሪፕ ምንድን ነው የሚያብ ያለው እዚህ ጋር? ሪፕ ቹዝ ሾርተስት ፓዝ ቤዝድ ኦን ሆፕ ካውንት። ስለዚህ ትንሽዬ ሆፕ ካውንት ካለው ተመራጭ ነው ማለት ነው። ስለዚህ ሪፕ የሚልከው ቤት በኩል ነው መሰላችሁ? የሚልከው ቤት በኩል ነው፣ በዚህ በኩል ነው። አርዋን አርዋን ይነካል፣ ቀጥሎ አርቱ። ስለዚህ ስንት ሆነ ሆፕ ካውንት? ሆፕ ካውንት ኢስቱ። ስለዚህ ይሄኛው ፓዝ የተሻለ ነው ማለት ነው። አሁን ይሄኛው ፓዝ ምን ላይ ይጻፋል? ራውቲንግ ቴብል ላይ ይጻፋል ማለት ነው። ለምን በዚህ ነው የሚላከው? ወደዚህ መሄድ አይጠበቅበትም። ቢኮዝ ወደዚህ ያለው ሆፕ ካውንት ሶስት ስለሆነ ላይክ ሜትሪክ ደግሞ ወይም ሆፕ ካውንት በጨመራ ቁጥር ተመራጭ አይሆንም። ሆፕ ካውንቱ ባነሰ ቁጥር ወይም ሜትሪኩ ባነሰ ቁጥር ተመራጭ ይሆናል ማለት ነው። ለማን? ለሪፕ ኦር ራውቲንግ ኢንፎርሜሽን ፕሮቶኮል ማለት ነው። ግን እንትን ከሆነስ ማይንድ ዩ ኦስፒፍ ከሆነ ኦስፒፍ ከሆነ ምንድን ነው የሚሆነው እዚህ ጋ? ኦስፒፍ ቹዝ ሾርተስት ፓስ ቤዝድ ኦን ባንድ ዊድዝ። ኢማጂን እዚህ ጋ ያለው እንትን ኢንተርፌስ ወይም ይሄኛውን ላይን ስንት ነው ፍጥነቱ ይላል? 56 ኪሎ ባይት ፐር ሰከንድ። በጣም እንትን ነው ላይክ ዘገምተኛ ነው፣ በጣም ላይክ ስሎ ነው። ግን እዚህ ጋር ያለው ሌስ ይሄኛው ሌስ እንትን ነው እንበል፣ ይሄ ሌስ ዋን ጊጋቢት ፐር ሰከንድ የሚያሳልፍ ነው። ዋን ጊጋቢት ፐር ሰከንድ ነው። ይሄኛውም ሌስ ዋን ጊጋቢት ኢንተርፌስ ነው። ስለዚህ አሁን ከፒሲ ዋን ወደ ፒሲ ቱ መልእክት ሲላክ ከየት ወዴት ብያለሁ? ከፒሲ ዋን ወደ ፒሲ ቱ መልእክት ሲላክ በኦኤስፒኤፍ ፕሮቶኮል ከሆነ የሚጓዘው በዚህ በኩል ነው። እንደዚህ አድርጎ ነው የሚጓዘው። ለመሰላችሁ የሚያየው ይሄኛው ምንድን ነው? ኦኤስፒኤፍ ቹዝስ ሾርተስት ፓዝ የሚመርጠው ኦኤስፒኤፍ ቤዝድ ኦን ባንድ ዊድዝ ነው። ከፍተኛ ባንድ ዊድዝ ማሳለፍ የሚችለው ወይም ፍጥነት፣ ባንድ ዊድዝ ማለት ስፒድ ነው። ፍጥነቱን ማሳለፍ የሚችለው ብዙ እንትን ዳታ ማሳለፍ የሚችለውን እሱን ነው የሚመርጠው። ስለዚህ ኦኤስፒኤፍ የሚመርጠው የትኛውን ፓዝ ነው? አርዋን ነክቶ በአር ስሪ ነክቶ ከዛ አር ቱ ጋር ይደርሳል ማለት ነው። ከዛ ፒሲ ቱ ጋር ይደርሳል። ሪፕ ከሆነ ግን ዝም ብሎ ወደዚህ ይጓዛል። ከዚህ ከአር ዋን ወደ አር ቱ ይጓዛል። ኦስፔፍ ከሆነ ግን እንዲህ ዞሮ ነው የሚመለሰው። ቢኮዝ ባንድ ዊድዝ እዚህ ጋር ለ56 ኪሎ ባይት በጣም ቀርፋፋ ስለሆነ በዛ በኩል አይላክም፣ ኦስፔፍ ከሆነ ማለት ነው። ሪፕ ከሆነ ግን ፍጥነቱ ምንም አያገባውም። ሪፕ ከሆነ ምንድን ነው? ሪፕ ከሆነ በቃ የሚያየው ሆፕ ካውንት ነው። ፍጥነቱ ምንም ማተር አያደርግም እዚህ ጋር ቀርፋፋ ሊሆን ይችላል። 56 ኪሎ ባይት ፐር ሰከንድ በጣም ቀርፋፋ ነው፣ ግን ስለ ፍጥነቱ አያገባውም። ስለ ባንድ ዊድዝ አይጨነቅም። ዝም ብሎ ሆፕ ካውንቱ እዚህ ጋር ኦኬ ሁለት ስለሆነ ትንሽ ስለሆነ ወደዚህ ይልካል ማለት ነው። ኦኤስፒኤፍ ከሆነ ግን ሆፕ ካውንት ምናምን ቅርበቱን የሚያየው ባንድ ዊድዝ ነው። ባንድ ዊድዙ የተሻለውን ያይና በዛ በኩል ይልካል ማለት ነው። ስለዚህ ሪፕ ከሆነ እንዳትረሱ ቤት በኩል ይልካል፣ በዚህ ይልካል ነው። ኦኤስፒኤፍ ከሆነ በዚህ ይልካል ማለት ነው። እሱ ማወቅ አለባችሁ። ራውቲንግ ፕሮቶኮልስ ሜትሪክስ፣ እስቲ አሁን እዚህ ጋር ሜትሪክ ኢዝ ዩዝድ ባይ ኢች ራውቲንግ ፕሮቶኮል። ስለዚህ ሪፕ የምንለው ዊች ኢዝ ራውቲንግ ኢንፎርሜሽን ፕሮቶኮል ምን ይጠቀማል? ሆፕ ካውንት፣ አይጃርፒ እና ኤአይጃርፒ ምን ይጠቀማሉ? ባንድ ዊድዝ፣ ዲሌ ምናምን ይጠቀማሉ። አይስአይስ እና ኦስፒፍ የሚጠቀሙት ኮስት እና ባንድ ዊድዝ ነው። ስለዚህ አሁን እዚህ ጋር ኤአይጃርፒ ኦስፒፍ የሚባሉት ባንድ ዊድዝ ነው፣ ብዙ አይለያዩም እነሱ። ግን ዋናው ሪፕ የሚባለው እሷን ያዙት። ሪፕ ማለት ምንድን ነው? ሆፕ ካውንት ነው። ሆፕ ካውንት ሌሎቹ የሚጠቀሙት እንዳለ ባንድ ዊድዝ ኮስት ዲሌ ነው ማለት ነው። ለምሳሌ እስቲ ተመለከቱት የኛውን ዲያግራም። አሁን እዚህ ጋር ምንድን ነው የሚለው? እዚህኛው ቅምትል ላይ ኮማንዱ ላይ ተመለከቱት፣ አርቱ ሃሽ ዊች ዘ ፕሪቪሌጅድ ሞድ ኦፍ አርቱ። እዛ ላይ መጥቼ ሾ አይፒ ራውት አልኩኝ። ሾ አይፒ ራውት ስል ምን ማለት ነው? ይሄ ኮማንድ ሾ አይፒ ራውት ማለት ራውቲንግ ቴብል ማየበት ነው። ስለዚህ ሾ አይፒ ራውት ብዬ ስጽፍ ከዛ በኋላ ምንድን ያገኘሁት እንደዚህ አይነት ሪዛልት አግኝቻለሁ። ሲ ማለት እንደምናውቀው እንትን ነው ኮኔክትድ ማለት ነው፣ ዳይሬክትሊ ኮኔክትድ የሆኑ ናቸው። አር ማለት ምንድን ነው? ሪፕ ነው ዊች ኢዝ ራውቲንግ ኢንፎርሜሽን ፕሮቶኮል። ስለዚህ አንድ ራውተር ቱ ነው። ስለዚህ አሁን ያለሁት ራውተር ቱ ላይ ያለው። ስለዚህ ራውተር ቱ እነዚህ ኔትወርኮች የተማረው በምንድን ነው? በሪፕ ነው ማለት ነው። ለምሳሌ አር ቱ ይሄኛውን የተማረው በሪፕ ነው። ይሄኛውን ኔትወርክ የተማረው አር ቱ በሪፕ ነው። ይሄኛውን የተማረው በሪፕ ነው። ይሄኛውንም በሪፕ በሪፕ በዳይናሚክ ራውቲንግ ፕሮቶኮል የሆነው በሪፕ እነዚህ ኔትወርኮች የተማረው አርቱ በምንድን ነው? በሪፕ ነው ማለት ነው። እስቲ እዚህ ጋር ተማርኩት። ለምሳሌ
አርቱ ይሆናል። አርቱ ዳይሬክትሊ ኮኔክትድ የሆነ ከማን ጋር ነው? ከዚህኛው ኔትወርክ ጋር አንድ ሁለት፣ ከዚህ ጋር ሶስት፣ ከዚህ ጋር ከዚህኛው ኔትወርክ። ስለዚህ ሶስት ሲ እንጠብቃለን ማለት ነው። እዚህ ጋር እንደምታዩት ያው ሶስት ሲዎች አሉ ዳይሬክትሊ ኮኔክትድ እንደማን ናቸው ማየት ይችላላችሁ። 192 168 2.0 3.0 እና 192 168 4.0 ይኸው እንደምታዩት እዚህ ጋር እኮ አለ። ይኸው እዚህ ጋር እንደምታዩት ምንድን ነው የሚለው 2.0 ይኸው እዚህ ጋር 2.0 3.0 4.0 እነዚህ ለአርቱ ዳይሬክትሊ ኮኔክትድ ናቸው። አሁን አርቱ እነዚህን አያውቅም። አርቱ ማያውቀው አርቱ ለምሳሌ ማያውቀው የትኛው ነው? ቀለሙ በቀይር አድርገው። አርቱ ይሄኛውን አያውቅም። ሌላ ይሄኛውን ኔትወርክ አያውቅም። ሁለት እንደገና አርቱ ማያውቀው ይሄኛውን አያውቅም። ሶስት ኔትወርክ ይሄኛውን አያውቅም። አራት እና ይሄኛውንም አያውቅም። ይሄኛውን ኔትወርክ ይሄ ማለት ይሄኛው ነው። ከዚህኛው ራውተር ወደዚህ ያለው ኔትወርክ ማለት ነው። ይሄኛውን አያውቅም። እዚህ አርቱ አምስት ኔትወርኮችን አያውቅም። ስለዚህ በስታቲክ ራውት ኮንፊገር እናደርግ ነበረ ድሮ። እናስተምረዋለን አይፒ ራውት ምናምን ብለን የማያውቀው ኔትወርክ እንሰጠዋለን። ግን እዚህ ጋር ዳይናሚክ ራውቲንግ ፕሮቶኮል በሪፕ ፕሮቶኮል ከተማረ ራውቲንግ ቴብል ላይ ያስቀምጣል ማለት ነው። ስለዚህ ሶስቱን ዳይሬክትሊ ኮኔክትድ ስለሆነ ያውቃቸዋል፣ ራውቲንግ ቴብል ላይ ያስቀምጠዋል አርቱ። አምስቱን ደግሞ እነዚህ የምታዩቸው አምስቱ ኔትወርክ በቀይ በቀይ ውስጥ ያሉ አምስቱን ማያውቃቸውን በምን አግኝቷል? በሪፕ እንደምታዩት አምስት አሮች አሉ። ይኸው አንድ ሁለት ሶስት አራት አምስት። ስለዚህ አምስቱን ኔትወርኮች ማለትም 192.168.1.0 ይኸውን 1.0 ማለት እኮ ይኸውና ይኸውን አያውቀውም። ለምን ዳይሬክትሊ ኮኔክትድ አልሆነም ከአርቱ ጋር። ሌላኛው ማን ነው? 192.168 የሆነ 5.0 ይታል 5.0 ዌር ዚት ያው ይሄኛው ኔትወርክ አምስት ነጥብ ዜሮ ነው። ከአርቱ ጋር ዳይሬክትሊ ኮኔክትድ አልሆነም። እንደገና ሌላው 7.0 8.0 6.0 እነዚህ ከአርቱ ጋር ዳይሬክትሊ ኮኔክትድ አልሆኑም። ግን አርቱ ስለነሱ በምን ያገኘው? በሪፕ ፕሮቶኮል ተረድቷል። ስለዚህ በሪፕ ፕሮቶኮል ያ ኔትወርክ ስለተረዳ አርቱ ማያውቃቸውን ኔትወርኮች በሪፕ ስላወቀ ምን ሊያስቀምጣል? ራውቲንግ ቴብል ሊያስቀምጣል ማለት ነው። ለዛ ነው አር አር ተብሎ የሚቀመጠው። እና እዚህ ጋር ሁለት ቁጥሮች አሉ። እዚህ ጋር በሶሊድ ብራኬት ውስጥ ሁለት ቁጥሮች አሉ። እቺ 120 በኋላ እናየዋለን። 120 ማለት ሪፕ ወይም ራውቲንግ ኢንፎርሜሽን ፕሮቶኮል የሚጠቀመው የሪፕ ኤዲ ነው። ዚስ አድሚኒስትሬቲቭ ዲስታንስ ኦፍ ሪፕ ስንት ነው? 120 ነው እንዳትረሱ። ከአጠገቡ ያለችን ምንድን ናት? እችኛው አንድ የምትለው እቺ፣ እቺ ደግሞ ሜትሪክ ናት። ስለዚህ እንደዚህ ተብሎ ይጠፋል። ምንድነው በሶሊድ ብራኬት ውስጥ ሁለት ቁጥሮች አሉ። ኤ ስላሽ ቢ ልበለው። ኤ ማለት አድሚኒስትሬቲቭ ዲስታንስ ነው፣ ቢ ደግሞ ሜትሪክ ነው። ስለዚህ 120 ማለት አይቀየርም። የሪፕ አድሚኒስትሬቲቭ ዲስታንሱ ኦልዌይስ 120 ነው። እዚህ ጋር እንደምታዩት 120 ነው፣ 120 አይቀየርም። እንትኑ ግን ይቀየራል፣ ሜትሪኩ እንደምታዩት እዚህ ጋር ሜትሪኩ አንድ ነው፣ እዚህ ጋር አንድ ነው፣ እዚህ ጋር አንድ ነው፣ እዚህ ጋር አንድ ነው። ግን እዚህ ጋር ሜትሪኩ ስንት ነው? ሁለት ነው። ምን ማለት ነው? ሪፕ ማለት ምንድን ነው? ቁጥር ሆፕ ካውንት ነው። ስለዚህ ይሄኛው ኔትወርክ ማለት ነው መሰላችሁ 192 168 ይሄኛው 192 168 8.0 ጋር ለመድረስ ከአርቱ አንጻር ሆፕ ካውንት ሁለት ማለፍ አለብኝ ነው። እስቲ ተመልከቱ። አንድ እነዚህ ላጥፋቸው በደንብ እንዲታይ ማን ጋር ነው ብዬ ያለው ተመልከቱ። 192 168 8.0 የት አለ? 8.0 የት አለ? ይሄው ይሄ ኔትወርክ ከዚህ ጀምሮ እዚህ ያለው 8.0 ነው። ይሄ ኔትወርክ እዚህ ኔትወርክ ጋር ለመድረስ ከማን አንጻር? ከአርቱ አንጻር። ከአርቱ አንጻር ሆፕ ካውንቴ ስንት ነው? ሁለት። ተመልከቱ። ይኸው ወደዚህ ልምጣ። አንድ ራውተር ነካው። ይኸው ከዛ ወደዚህ ይኸው ሁለት። ስለዚህ ግዴታ ሁለት መንካት አለብኝ። ከአርቱ ተነስቼ ወደዚህ ኔትወርክ ለመድረስ ወደ 8.0 ኔትወርክ ለመድረስ ሆፕ ካውንቴ ሁለት ነው። ለዛ ነው እዚህ ጋር ሁለት ብሎ የጻፈው ማለት ነው። ሌላው ግን እንደምታየው እዚህ ጋር አንድ ነው ያለው፣ እዚች ጋር አንድ አንድ አንድ፣ ሆፕ ካውንታቸው አንድ ነው። ለምሳሌ እስቲ አንደኛውን የመጀመሪያውን 192 ይሄኛው ማለት ነው 192 168 1.0 የታለ 1.0? ይሄውን ነው እዚህ ጋር ለመድረስ ከአርቱ አንጻር ስንት ነው? ስንት ነው የሚለው እዚህ ጋር ስንት ነው የሚለው? ሜትሪክ አንድ ነው እንደምታዩት። ይኸው ከአርቱ ተነስቼ ይኸው በአንድ አንድ ራውተር ብቻ ነክቼ ይኸው አርዋን ነክቼ ደረስኩኝ። ስለዚህ እሱን ነው የሚነግረኝ፣ እንዳትረሱ በኋላ በደንብ እናየዋለን። የመጀመሪያው አድሚኒስትሬቲቭ ዲስታንስ ነው። ቀጣይ ያለው ደግሞ ሆፕ ካውንት ወይም ደግሞ ሜትሪክ ይባላል ማለት ነው። እሺ ራውቲንግ ፕሮቶኮል ሜትሪክስ ስለ እንትን ስለ ሎድ ባላንሲንግ ዘ አቢሊቲ ኦፍ ዘ ራውተር ቱ ዲስትሪቢዩት ፓኬት አመንግ መልቲፕል ፓዝ አመንግ መልቲፕል ሴም ኮስት ፓዝ ኢስ ኮልድ ሎድ ባላንሲንግ ወይም ሳምታይምስ ኢሲኤምፒ ይባላል። ኢሲኤምፒ ምን ማለት ነው? ኢሲኤምፒ ኢኳል ኮስት መልቲፓዝ ይባላል። ኢሲኤምፒ ኢኳል ኮስት መልቲፓዝ ወይም ደግሞ ሎድ ባላንሲንግ ይባላል። ሴም ኮስት ባላቸው መካከል ሎድ ባላንስ ይሰራል ማለት ነው።
እንዴት መሰላችሁ? ለምሳሌ ተመልከቱ። ኢማጂን እዚህ ጋር አራት ራውተር አለኝ። ሌሴ ራውተር ኤ አለኝ እዚህ ጋር፣ እዚህ ጋር ራውተር ቢ፣ እዚህ ጋር ራውተር ሲ፣ እዚህ ጋር ራውተር ዲ። ከዛ እርስ በርስ እንትን አላቸው እንደዚህ ኮኔክት ሆነዋል እንደዚህ ማለት ነው። አሁን ለምሳሌ እዚህ ጋር ያለው ኢንተርፌስ ሌሴ እንትን ነው እንበለው፣ ፋስት ኢንተርኔት ነው እንበለው እዚህ ጋር ባይቶ ምንድን ነው ፋስት ኢንተርኔት ማለት በመቶ ሜጋቢት የሚያስተላልፍ ነው። እሺ ፋስት ኢንተርኔት ፋስት ኢንተርኔት እንበለው። ይሄኛውንም ፋስት ኢንተርኔት፣ ይሄንም ፋስት ኢንተርኔት፣ ይሄን ደግሞ በዚህ በኩል ያለውን ጊጋቢት ኢንተርኔት እንበለው። ኢንተርፌሱ ጊጋቢት ኢንተርኔት፣ ጊጋቢት ኢንተርኔት፣ ጊጋቢት ኢንተርኔት። ኢንተርፌሱ ምንድን ነው? ጊጋቢት ኢንተርኔት ማለት በመቶ ሶሪ ጊጋቢት ማለት በአንድ ጊጋቢት ፐር ሰከንድ የሚያስተላልፍ ምንድን ነው? በአንድ ዊርዙ ዋን ጊጋቢት ፐር ሰከንድ ነው ማለት ነው። ጊጋቢት ኢንተርፌስ ከሆነ ፋስት ኢንተርኔት ኢንተርፌስ ከሆነ ደግሞ በመቶ ሜጋቢት የሚያስተላልፍ ነው። ጊጋቢት ኢንተርፌስ ከሆነ ደግሞ በአንድ ጊጋቢት የሚያስተላልፍ። ስለዚህ ሀይ በአንድ ዊርዝ አለው ማለት ነው ይሄኛው ኢንተርፌስ፣ ይሄኛው ኢንተርፌስ ማለት ነው። ስለዚህ አሁን ምንድን ነው አይዲያው? ሎድ ባላንሲንግ ማለት ወይም ደግሞ ኢሲኤምፒ የምንለው ዊች ኢስ ኢኳል ኮስት ማልቲፓዝ ወይም ሎድ ባላንሲንግ የምንለው ለምሳሌ የሚጠቀመው ፕሮቶኮል እዚህ ጋር ሌስ ሪፕ ከሆነ ራውቲንግ ኢንፎርሜሽን ፕሮቶኮል ሪፕ ከሆነ ለምሳሌ ከአር ኤ ከራውተር ኤ ተነስቼ ኢማጂን ከራውተር ኤ ተነስቼ ከዚህኛው ወደ ራውተር ዲ መልእክት መላክ ከፈለጉኝ ቤት በኩል ለሚጓዘው ሪፕ ማለት ምን ላይ ነው ፎከስ የሚያደርገው? ሆፕ ካውንት አንድ ሪፕ ማለት። ስለዚህ በዚህ በኩል ብጓዝ ስንት ራውተር ነካለሁ? ወደዚህ ብጓዝ አንድ ሆፕ ነካውኝ። አንድ ሆፕ ማለት ዲቫይስ ነው፣ ራውተር አንድ ነካውኝ። እዚህ ጋር ስደርስ አንድ ነካው። ስለዚህ በዚህ ብጓዝ በዚህ በኩል ሆፕ ካውንቴ ሁለት ነው። በዚህ በኩል ብጓዝ ወደታች አሁንም ሆፕ ካውንቴ ሁለት ነው። ወደዚህ መጣው ይሄኛውን ነካውኝ አይደል? ይሄን ነካውኝ አንድ፣ ቀጥሎ ወደዚህ ደረስኩ ሁለት። ስለዚህ በዚህም ሁለት ነው፣ በዚህም ሁለት ነው። ሪፕ ስለ ፋስት ኢንተርኔት ጊጋዊ ኢንተርኔት ስለ ባንድ ዊድዝ አይጨነቅም። ሪፕ የሚጨነቀው ለምንድን ነው? ሆፕ ካውንት ብቻ ነው። ስለዚህ ከራውተር ኤ እስከ ራውተር ዲ ዘ ሴም ሆፕ ካውንት ስለሆነ ሁለቱንም ፓዞች እነዚህን ምን ላይ ያስቀምጣል? የራውተር ኤ ራውቲንግ ቴብል ላይ ያስቀምጣል ማለት ነው። ራውተር ኤ ራውቲንግ ቴብል አለው። ስለዚህ ራውቲንግ ቴብሉ ላይ ያስቀምጣል። ምንድን ነው ያስቀምጠው? ሁለቱንም ፓዝ ያስቀምጣል። ሁለቱንም ፓዞች ያስቀምጣል ማለት ነው፣ እንዴት መድረስ እንዳለበት ራውተር ዲ ጋር። ስለዚህ ኔክስት ታይም አንድ ፓኬት ሲላክ ከራውተር ኤ ወደ ራውተር ዲ በሁለቱም በኩል ይላካል ማለት ነው። ሎድ ባላንሲንግ ይሰራል። ግማሹ በዚህ ይላካል፣ ግማሹ በዚህ ይላካል። ስለዚህ ያ ነው ምን የሚባለው ኢኳል ኮስት መልቲፓዝ ወይም ደግሞ ሎድ ባላንሲንግ የሚባለው ያ ነው። ከዘ ሴም ኮስት ፓዝ ባላቸው እንትኖች መካከል የሚሰራ ስራ ነው። አሁን ለምሳሌ ኢማጅን አንድ ይሄኛውን ልመልሰውና አሁን ለምሳሌ የሚጠቀመው ፕሮቶኮል እዚህ ጋር ኦኤስፒኤፍ ከሆነ ኦኤስፒኤፍ ምን ይፈጠራል? ኦኤስፒኤፍ ከሆነ ምንድን ነው የሚያደርገው ብያለሁ ቅድም እንደወራ ነው፣ በአንድ ዊርዝ ነው የሚያዩ። ስለዚህ ይሄኛው ፋስት ኢንተርኔት ነው፣ በጣም ልክ ፍጥነት የለውም፣ መቶ ሜጋቢት ነው። ይሄ ግን ጊጋቢት ኢንተርኔት ነው፣ ፈጣን ስለሆነ ቤት በኩል የሚልከው በዚህ በኩል የሚልከው አይደል? በዚህ በታችኛው ትንሽ ተለቀል አድርገው በዚህ በኩል የሚልከው ፓኬቱ ማለት ነው ወደ ራውተር ዲ። ግን ኢማጂን ለምሳሌ አሁን ይሄኛውን እዚህ ጋር ይሄ አለ፣ እነዚህ ላጥፋቸው፣ ሶሪ እንሽት ላሳነሳት። ኦኬ አሁን ለምሳሌ ይሄኛው ስንትም ቢሆንስ ጊጋቢት ቢሆንስ? ኢማጂን ይሄኛውም ጊጋቢት ነው፣ ይሄኛውም ጊጋቢት ነው፣ ይሄኛውም ጊጋቢት ነው፣ በዚህ በኩል ይሄኛውም ጊጋቢት ነው። አሁን ኦኤስፒኤፍ ምንድን ነው የሚያደርገው? ከራውተር ኤ ወደ ራውተር ዲ መልእክት መላክ ከፈለገ በዚህኛው ጊጋቢት ነው፣ ጊጋቢት ነው፣ እዚህ ጋር ጊጋቢት ጊጋቢት፣ በዚህኛው እንዳለ ጊጋቢት ነው። ስለዚህ አሁን እዚህ ጋር ምን መጣ? ሎድ ባላንሲንግ መጣ፣ ወይም ኢኳል ኮስት መልቲፓዝ። ስለዚህ ሁለቱንም ፓዞች ራውቲንግ ቴብል ላይ ያስቀምጣል ማለት ነው አሬ። ከዛ በሁለቱም በኩል መላክ ይችላል። ማን ኦኤስፒኤፍ ስንጠቀም አይታችሁን? ለምን ኦኤስፒኤፍ የሚያየው በአንድ ዊርዝ ነው። ስለዚህ ሲያይ ሁለቱም በኩል በአንድ ዊርዝ አንድ አይነት ስለሆነ ሁለቱንም ፓዞች ራውቲንግ ቴብል ላይ ያስቀምጣል ማለት ነው። ማይንድ እንዳትረሱ። ስለዚህ በሁለቱም በኩል መላክ ይችላል። ያ ነው ምን የሚባለው ኢኳል ኮስት መልቲፓዝ ማለት ነው፣ ወይም ደግሞ ሎድ ባላንሲንግ የምንለው። ለምሳሌ ያውና ቅድም ተናግሬዋለሁ፣ ግን እሺ ለመርገም ካስፈለገ እዚህኛው ኢሜጅ ማየት ትችላላችሁ። ለምሳሌ እዚህ ጋር ማለት ያለሁት አርቱ ላይ። ስለዚህ አርቱ ላይ ሃሽ ማለት ምንድን ነው እንዳስረሱ፣ ሃሽ ማለት ፕሪቪሌጅ መሆን ነው። ስለዚህ ፕሪቪሌጅ መሆን ላይ ሆኜ የምጽፋለው ሾ አይፒ ራውት። ሾ አይፒ ራውት ምንድን ነው ጥቅሙ? ራውቲንግ ቴብል ማየበት ነው። ስለዚህ የአርቱን ራውቲንግ ቴብል ሾ አይፒ ራውት ብዬ ጽፍ ማየት ይችላለሁ። ለምሳሌ እዚህ ጋር እንደምታዩት ይኸውና አርቱ ራውተር ቱ፣ ለምሳሌ ራውተር ቱ 192.168.6.0 ይሄኛው ኔትወርክ ጋር ይሄ ኔትወርክ አለ እዚህ ጋር ያለው 192.168.6.0 እዚህ ጋር መድረስ ከፈለገ በሪፕ ማለት ነው። ሁለት አማራጭ አለው።
ለምን ሪፒ የሚያየው ሆፕ ካውንት ነው። ስለዚህ በዚህ በኩል መጓዝ እችላለሁ። ማይንድ ዩ ከአርቱ ተነስቼ በዚህ ብጓዝ አንድ ሆፕ ካውንት ነው ደረስኩኝ እዚህ ጋር አይደል። በዚህ ብጓዝም አንድ ሆፕ ካውንት አንድ ራውተር ነክቼ ደረስኩኝ። ስለዚህ ሁለት ፓዝ አለ ማለት። ስለዚህ አሁን አርቱ ወደዚህኛው ፓኬት መላክ ከፈለገ ወደዚህ ኔትወርክ በሁለቱም በኩል መላክ ይችላል። ያ ነው ምን ይባለው ኢኳል ኮስት ሎድ ባላንሲንግ። ስለዚህ አርቱ ራውቲንግ ቴብል ላይ ሁለቱንም ፓዝ ያስቀምጣል ማለት ነው። እዚህ ጋር እንደምታዩት ምንድን ነው የሚለው እዚህ ጋር አር ይላል ዊች ኢዝ ሪፕ ፕሮቶኮል ነው። ወደ ማን የሚሄደው ይላል 192 168 6.0 ወደዚህኛው ኔትወርክ መድረስ ፈልጋለሁ። እና እንደምታዩት እዚህ ጋር ይኸው ሪፕ ማለት ኤዲዩ 120 ነው። በኋላ እናያለን ይህን የራውቲንግ ኢንፎርሜሽን ፕሮቶኮል የሪፕ አድሚኒስትሬቲቭ ዲስታንስ 120 ነው። እንደገና ይችኛው ደግሞ እንደማስቀደም ተናገር ያለው ሜትሪክ ወይም ሆፕ ካውንቱ አንድ ነው። ስለዚህ በአንድ አንድ በዚህም ሲሄድ ሆፕ ካውንት አንድ ነው፣ በዚህም ሆፕ ካውንት አንድ ነው። ስለዚህ ሁለቱንም ፓዝ ያስቀምጣል። እንደምታዩት እዚህ ጋር ቪያ 192 18 2.1 እና ቪያ 192 18 4.1 ምንድን ነው ቤት በኩል ልድረስ ነው። ተመልከቱ እዚህ ጋር ይሄኛው ላጥፋው አንዴ። እዚህኛው ኔትወርክ ጋር እንዴት ልድረስ ነው አርቱ? ሁለት አማራጭ አለው። በ192 18 2.1 ይኸውና፣ 2.1 እኮ ማለት ይሄ ነው። 2.1 ማለት እችኛው ናት። ማይንድ ዩ ይሄኛው ኔትወርክ በአጠቃላይ 192 18 2.0 ነው። 2.1 ለጌትዌይ የሚሰጥ ነው። ስለዚህ እችኛው 2.1 ናት በዚህ በኩል። እንደገና ቀጣዩ ደግሞ ቪያ 192 18 4.1 ይሄ ኔትወርክ በአጠቃላይ እዚህ ጋር ተቆርጦ ነው 192 18 4.0 ነው የሚለው። ስለዚህ እችኛዋ ጌትዌይ 4.1 ናት። ስለዚህ እሱ ብዙ አትጨነቁ። ግን ብቻ ምንድነው ሪፕ ከሆነ እንደምታዩት ሴም እንትን ካለው ሴም ሆፕ ካውንት ካላቸው ሁለት ፓዞች ምን ይጠቀማል? ሎድ ባላንሲንግ ይጠቀማል። ስለዚህ ሁለቱንም እንትን ራውቲንግ ቴብል ላይ አስቀምጧል እንደምታዩት ማለት ነው። ስለዚህ አሁን ኔክስት ታይም ዳታ መላክ ከፈለገ በዚህኛው በኩል ይልካል፣ በሁለት ነጥብ አንድ እና በአራት ነጥብ አንድ ይልካል ማለት ነው። እሱ እንድታውቁ ነው የፈለግኩት። እሺ አሁን የምናየው ስለ ኤዲ ነው። አድሚኒስትሬቲቭ ዲስታንስ እናያለን እና ስለ ሜትሪክ ፐርፐስ ኦፍ ሜትሪክ ማለት ይኸውላችሁ፣ ሜትሪክ ማለት የምንጠቀመው ዘ ሴም ራውቲንግ ፕሮቶኮል የሚጠቀሙ ከሆነ ብቻ ነው። ምን የምንጠቀመው ሜትሪክ የምናየው ኢት ኢዝ ካልኩሌትድ ቫሊው ዩዝድ ቱ ዲተርማይን ዘ ቤስት ፓዝ። ስለዚህ ትንሽዬ ሜትሪክ ያለው ተመራጭ ነው ማለት ነው። ስለዚህ ዘ ሎስት ኮዝ ቱ ዴስቲኔሽን ላይክ ዘ ቤስት ፓዝ ዲተርማይን ሲናደረግ ሜትሪክ እናያለን። እና ሜትሪክ የምንጠቀመው ዘ ሴም ራውቲንግ ፕሮቶኮል ካላቸው እንትኖች ነው ኮምፔር የምናደረገው። ኤዲ የሚባለው ግን ዲፍረንት ራውቲንግ ፕሮቶኮሎች አንድ ላይ ከመጡ ለምሳሌ በአንድ ኔትወርክ ቶፖሎጂ ላይ ዲፍረንት ራውቲንግ ፕሮቶኮሎች ፎር ኤግዛምፕል ሪፕ፣ አይስአይስ፣ ኦኤስፒ አብረው ከመጡ የትኛው ነው የሚመርጠው ራውተሩ የሚለውን ምንድን ነው የምናየው? ኤዲ ነው የምናየው። አድሚኒስትሬቲቭ ዲስታንስ ምንድን ያልኩት ዲፍረንት ራውቲንግ ፕሮቶኮሎች ካሉ በዛ ቶፖሎጂ ላይ ራውተሩ የትኛውን እንትን ይጠቀማል የሚለው የምንወስነው በኤዲ ነው። ሜትሪክ ከሆነ ግን ዘ ሴም ራውቲንግ ፕሮቶኮል ነው። የተለያየ ራውቲንግ ፕሮቶኮል የለም፣ ግን በአንድ ራውቲንግ ፕሮቶኮል ውስጥ ያሉ እንትኖችን የምናይበት ነው። ኤዲ ከሆነ ግን ዲፍረንት፣ እንዳትረሱ ዲፍረንት ራውቲንግ ፕሮቶኮሎች አብረው ከመጡ እዚህ የዛኔ ኤዲ ቼክ እናደርጋለን። እና ዘ ሎስት ኤዲ ያለው ተመራጭ ነው ማለት ነው። ለምሳሌ ተመልከቱ፣ እዚህ ጋር አንድ ቶፖሎጂ አለ። እዚህ ጋር እንደምታዩት በዚህ በኩል ሪፕ አለው። ሪፕ ቅድም ለኩት ስንት ነው? ኤዲው 120 ነው። አድሚኒስትሬቲቭ ዲስታንሱ 120 ነው። የአይጂአርፒ የሚባል አለ፣ ኢንሃንስድ ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል የዚኛው 120 ሶሪ የዚኛው 90 ነው። ስለዚህ አሁን እዚህ ጋር አር ዋን ኤንድ አር ስሪ ድ ኖት ስፒክ ዘ ሴም ራውቲንግ ፕሮቶኮል። የተለያየ ነው ይሄኛው እና ይሄኛው የሚያወራው የተለያየ ራውቲንግ ፕሮቶኮል ነው። ስለዚህ የግድ ኤዲ ኤዲያቸው ማየት አለብን ማለት ነው። አሁን ዳታ መላክ ከፈለግን ከዚህኛው ወደዚህኛው ኤዲ ነው ቼክ ብናደርገው፣ ለምን ዲፈረንት ራውቲንግ ፕሮቶኮል ስለሚጠቀሙ ማለት ነው። እሱም በኋላ እናየዋለን። ብቻ ማወቅ ያለባችሁ ኤዲ የምንጠቀመው ለምንድን ነው? ዲፈረንት ራውቲንግ ፕሮቶኮሎች አብረው ከመጡ በአንድ ቶፖሎጂ ላይ ኤዲያቸውን ነው የምናየው። ሰው ለውስጥ ኤዲ ያለው ተመራጭ ይሆናል ማለት ነው። እሺ እዚህ ጋር አይደንቲፋይንግ አድሚኒስትሬቲቭ ዲስታንስ ኤዲ ኢን ደ ራውቲንግ ቴብል ይህ ዘ ፈርስት ነምበር ኢን ዘ ስኩዌር ብራኬት። ቅድም ተናገር ያለው ስኩዌር ብራኬት ላይ የሚቀመጥ ነገር አለ። ሁለት ቁጥሮች ይቀመጣሉ፣ ኤ ስላሽ ቢ ልበለው ሌሴ። ይህ የመጀመሪያው ነምበር ምን ይባላል? አድሚኒስትሬቲቭ ዲስታንስ። ቀጣዩ ምን ይባላል? ሜትሪክ። ቅድም እንኳ የተነዋል ኦልሞስት። ለምሳሌ እዚህ ጋር እንደምታዩት ይኸውላችሁ፣ እዚህ ጋር ሶሊ ብራኬት አለ አይደል? እዚህ ጋር አላ ሶሊ ብራኬት፣ እዚች ጋር እንደዚች፣ አንድ እዚች ጋር አንድ እንደዚች። የመጀመሪያ ቁጥር ምን ይባላል? ኤዲ ነው። ስለዚህ ኤዲው 90 ማለት ነው። ኢአይጂአርፒ ከዛ ይሄኛው ምንድን ነው? ሜትሪክ ወይም ደግሞ ሆፕ ካውንት ማለት ትችላላችሁ ማለት ነው። ሜትሪክ ነው። ስለዚህ የመጀመሪያ ቁጥር ማናት? አድሚኒስትሬቲቭ ዲስታንስ ናት፣ በሶሊ ብራኬት ውስጥ ያለችው ነው። እሷን በደንብ እናየዋለን በኋላ። እስቲ ለምሳሌ ችኛ እቺ በጣም ወሳኝ ቴብል ናት። ለምሳሌ ተመልከቱ፣ ብዙ አይታይም ግን እኔ አነብላችኋለሁ ማይታይ ከሆነ። እሺ ኮኔክትድ ኢንተርፌስ ዳይሬክትሊ ኮኔክትድ ከሆነ ስንት ነው? ኤዲዩ ዜሮ ነው።
ምንም ጥርጥር የለውም። ዳይሬክትሊ ኮኔክትድ ከሆነ ዳይሬክትሊ ኮኔክትድ ከሆነ ስንት ነው? ኤዲው ዜሮ ነው የሚሆነው። ስታቲክ ከሆነ ስታቲክ ከሆነ ኤዲው አንድ ነው ባይ ዲፎልት። ዋና ዋና ነው የምነግራችሁ። ኦኤስፒኤፍ ከሆነ 110 ነው። አይጂአርፒ 100 ነው። የአይጂአርፒ 90 ነው። አይኤስአይኤስ 115 ነው። ሪፕ 120 ነው። እነዚህ ነው ማወቅ ያለባቸው። ለምሳሌ አናዋን የሚባል አለ። 255 ከመጣ አድሚኒስትሬቲቭ ዲስታንስ አናዋን ና ዊች አንሪቻብል ተብሎ አሱም ይደረጋል ማለት ነው። ግን እናንተ ማወቅ ያለባቸው እነዚህ ነው። የአይጂአርፒ ስንት ነው? 90 ነው። አይጂአርፒ 100፣ ኦኤስፒኤፍ 110፣ አይኤስአይኤስ 115፣ ሪፕ ኦ ዘ ራውቲንግ ኢንፎርሜሽን ፕሮቶኮል 120 እና ስታቲክ የሚባለው ደግሞ ባይቶ ምንድን ነው? ስታቲክ የሚባለው ስታቲክ ራውቲኛ ማኑዋሊ ኮንፊገር የምናደርገው አለ። ስንት ነው ኤዲው? ኤዲው አንድ ነው። ስለዚህ አሁን ምንድን ማወቅ ያለባቸው ኤዲ ባነሰ ቁጥር ኤዲ ያነሰ ሲመጣ ሎወር ዘ ኤዲ ካለው ሞር ሪያላብል ይሆናል ማለት ነው። ሪያላብል በቃ ደሞር ሪያላብል የሚሆነው ደሞር በቃ ተመራጭ የሚሆነው ማለት ነው። ስሞለር ኤዲ ያለው ትንሽ ኤዲ ካለው ተመራጭ ይሆናል ማለት ነው። ቅድም ለምሳሌ ሜትሪክ እንዳወራ ነው ትንሽ ሜትሪክ ካለው ተመራጭ እንደሚሆነው እዚህ ጋም ሎወር ዘ ኤዲ ቫሊዩ ካለው ተመራጭ የሚሆነው ማለት ነው። ተመራጭ የሚሆነው ያ ነው። ላይክ ትንሽ ኤዲ ያለው ተመራጭ ይሆናል ማለት ነው። ስለዚህ ስታቲክ ራውቲንግ ኦልዌይስ ከዳይናሚክ ተመራጭ ይሆናል። ተመልከቱ እዚህ ጋር ዳይናሚክ የሚባሉት እኮ እነዚህ ናቸው። ከዚህ ጀምሮ ያሉት አይጂአርፒ፣ ኦኤስፒኤፍ፣ አይኤስአይኤስ፣ ሪፕ፣ ቢጂፒ ምናምን እነዚህ በሙሉ ምንድን ናቸው? ዳይናሚክ ራውቲንግ ፕሮቶኮል ናቸው። ስታቲክ ግን ስንት ነው? ኤዲዩ አንድ ነው። ስለዚህ ስታቲክ ራውቲንግ እና ዳይናሚክ ራውቲንግ አብሮ ኮንፊገር ቢደረግ ቅድሚያ የሚሰጠው ለማን ነው? ቅድሚያ የሚሰጠው እንዳትረሱ ለስታቲክ ራውቲንግ ነው። ቢኮዝ ስታቲክ ስንት ነው? ኤዲዩ አንድ ነው። ዳይናሚክ ግን እነዚህ በሙሉ ስንት ነው? ከፍ ያለ ነው። ቁጥራቸው ትልቅ ስለሆነ ቅድሚያ አይሰጥም። ብቻቸውን ከሆኑ ኦፍኮርስ ይሰራሉ፣ ችግር የለም። ግን ስታቲክ እና ዳይናሚክ አብሮ ኮንፊገር ቢደረግ እንዳትረሱ፣ ቅድሚያ የሚሰጠው ለስታቲክ ነው። ቢኮዝ ስታቲክ አድሚኒስትሬቲቭ ዲስታንሱ ስንት ነው? አንድ ስለሆነ ማለት ነው። እንደገና ዳይሬክትሊ ኮኔክትድ የሆነ ኢንተርፌስ አድሚኒስትሬቲቭ ዲስታንሱ ዜሮ ነው፣ በጣም ቅድሚያ ይሰጠዋል ማለት ነው። ሌላኛው እዚህ ጋር አንድ ማወቅ ያለባቸው ሜይ ቢ ብዬ የማስበው ለምሳሌ ቅድም ስናወራ ካስታውሳችሁ እንትን የሚባል ነገር አለ፣ ቢጂፒ። ቢጂፒ ማለት ምንድን ነው? ቢጂፒ ኢዝ አን ኤግዛምፕል ኦፍ ኢጂፒ አይደል? ኤክስቴሪየር ጌትዌይ ፕሮቶኮል ማለት ነው። ቢጂፒ ዊች ኢዝ ቦርደር ጌትዌይ ፕሮቶኮል አይደል? አሁን ቢጂፒ ዋናው ስራው ለምንድን ነው ካስታውሳችሁ? ለኤክስተርናል አንድ የሆነ በሁለት የተለያዩ እንትኖች የሚያገናኝልን ነው። ስለዚህ ኤክስተርናል ቢጂፒ ተመልከቱ፣ የሆነ እዚህ ጋር እኮ አለ ኤክስተርናል ቢጂፒ የሆነ ኢቺ ኢ ናት ምትለው ኢቢጂፒ ይላል። ኢቢጂፒ ማለት ኤክስተርናል ቢጂፒ 20 ነው ማለትም ኤዲው ዝቅተኛ ነው፣ ተመራጭ ማለት ነው። ለምን ቢጂፒ ራሱ የተሰራው አላማ ለምንድን ነው? ለኤክስተርናል ሁለት እንትኖችን ለማገናኘት ነው። ሌላ አንድ ቢጂፒ አለ፣ ምን የሚባል እዚህ ጋር አይ ቢጂፒ፣ እዚህ ጋር አይ ቢጂፒ ይላል። ወች ኢንተርናል ቢጂፒ፣ ይሄ ደግሞ አን ሪያላብል ነው። ለዛ ነው ኤዲው ከፍ ያለው። ለምን ቢጂፒ ራሱ ታስቦ መጀመሪያ የተሰራው ለምንድን ነው ብያለሁ? ታስቦ የተሰራው ለኤክስተርናል ነው፣ ለኤክስተርናል ወይም ለኤክስቴሪየር ጌትዌይ ፕሮቶኮል የተሰራ። ስለዚህ ኢ ቢጂፒ የሚባል አለ። ስለዚህ እሱ 20 ነው ማለትም ኤዲዩ ዝቅ ካለ ከፍተኛ ተመራጭ ነው ማለት ነው። ኤዲዩ ከፍ ካለ ግን ተመራጭ አይሆንም፣ ላይክ አንሪያላብል ይሆናል ማለት ነው። ለዛ ነው እዚህ ጋር ኢንተርናል ቢጂፒ ለኢንተርናል ስለማይሆን ነው ኤዲዩ ከፍ ያለው። እዚህ ጋር ብዙ አትጨነቁ። ለምሳሌ እዚህ ጋር ምንትን የሚላለ ኤአይጂአርፒ አይታችሁ ከሆነ ኤአይጂአርፒ ለምንድን ነው የምንጠቀመው? ካስታውሳችሁ ኤአይጂአርፒ ለምንድን ነው እዚህ ጋር ችን ውስጥ ኤአይጂአርፒ የምንጠቀመው ለምንድን ነው? ቀለሙን ልቀይረው። የአይጂአርፒ የምንጠቀመው ለምንድን ነው ካስታውሳችሁ? ለኦቶኖመስ ሲስተም ውስጥ በአንድ ኦቶኖመስ ሲስተም ውስጥ ኮሚኒኬት ሲያደርጉ ነው። ማለትም ኢንቴሪየር ጌትዌይ ራውቲንግ ፕሮቶኮል ውስጥ ነው ያለው ማን የአይጂአርፒ። ለዛ የአይጂአርፒ ኢንተርናል ተመራጭ ነው፣ ኤዲው ዝቅተኛ ነው። ግን የአይጂአርፒ ኤክስተርናል፣ ይሄ ደግሞ ለኤክስተርናል አይሆንማ የአይጂአርፒ። ስለዚህ ኤዲው ከፍተኛ ነው ማለትም አንድሮ ያለ በለው። በቃ ለምሳሌ ልክ ቅድም ላልኳችሁ ነው ቢጂፒ ሲባል ዊች ዘ ቦርደር ጌትዌይ ፕሮቶኮል የማን ታይፕ ነው ብያለው። ኢትስ አን ኤግዛምፕል ኦፍ ኢጂፒ አይደል? ኤክስቴሪየር ጌትዌይ ፕሮቶኮል። ስለዚህ የሚሰራው ለኤክስተርናል ነገር ነው። ለዛ ነው እዚህ ጋር ኢቢጂፒ ኤዲው ዝቅ ያለው ማለትም ኤዲ ዝቅ ካለ ተመራጭ ነው ማለት ነው። እዚህ ጋር ኤክስተርናል ቢጂፒ ሶሪ፣ እዚህ ጋር ኢንተርናል ቢጂፒ ለኢንተርናል ስለማይሆን ነው ኤዲው ከፍ ያለው አንሪያላብል ነው። ልክ እንደዛ ሁሉ እዚህ ጋር የአይጂአርፒ ለኢንተርናል አይሰራው። ለምን የአይጂአርፒ የማን ኤግዛምፕል ነው? የአይጂፒ ኤግዛምፕል ነው። የአይጂፒ ኢንቴሪየር ጌትዌይ ፕሮቶኮል። ስለዚህ ለኢንተርናል ሲሆን ተመራጭ ነው ማን የአይጂአርፒ። ስለዚህ ኤዲው ስንት ሆነ? 90 ሆነ። ግን እዚህ ጋር ኤክስተርናል ሲሆን ለኤክስተርናል ስለማይሆን ኤዲዩ ከፍተኛ ሆነ አን ሪያላብል ነው። አሁን ስለነሱ ብዙ አትጨነቁ። እናንተ ማወቅ ያለባችሁ ይህም ብቻ ነው ማወቅ ያለባችሁ እናንተ ከዚህ ጀምሮ እስከ የአይጂአርፒ እስከዚህ ማለት ነው እስከ ከዚች ነው ሶሪ ማወቅ ያለባችሁ ከዚች ጀምሮ እስከዚች ነው በቃ የአይጂአርፒ 90
اي جي ار بي 100، او اس بي اف 110، اي اس اي اس 115، ريب 120، እና ሜቢ ስታቲክ 1 ነው። ዳይሬክትሊ ኮኔክትድ ከሆነ 0 ነው እንዳትረሱ። እሺ ስለዚህ እዚህ ጋር ዳይሬክትሊ ኮኔክትድ ራውት ከሆነ ስንት ነው? ኤዲው 0 ነው። ስለዚህ ቅድሚያ በጣም ይሰጠዋል ማለት ነው። እንዳልኳችሁ ኤዲው ዋና ሰው ቁጥር በጣም ቅድሚያ ይሰጠዋል። ስታቲክ ራውት ከሆነ ስንት ነው ኤዲያቸው? ስታቲክ ራውት ኤዲያቸው ባይ ዲፎልት አንድ ነው። ባይ ዘ ስታቲክ ራውት ከፍታችሁ ብታዩ እንትን ላይ ራውቲንግ ቴብል ላይ እንደዚህ የሚጻፈው ኪዝ 1 ስላሽ 0 ነው የሚባለው ስታቲክ ራውት ኦልዌይስ። እዚህ ይሄ ማለት ምንድን ነው? ኤዲ ነው። የስታቲክ ራውት ኤዲው ወይም አድሚኒስትሬቲቭ ዲስታንስ ኦልዌይስ 1 ነው። እና ሁለተኛ ምንድን ነው? ሜትሪክ ራ ይሄኛው የስታቲክ ራውት ሜትሪክ 0 ነው። ለምን ስታቲክ ራውት ምንም አይነት ሜትሪክ አይጠቀም አንዴ እኛ ነው ማኑዋሊ ኮንፊገር የምናደርገው። ስለዚህ ስታቲክ ራውት ሜትሪኩ ባይ ዲፎልት 0 ነው፣ አድሚኒስትሬቲቭ ዲስታንሱ 1 ነው። ስለዚህ ስታቲክ ራውት ልክ እንትን ላይ ብታዩ ራውቲንግ ቴብል ላይ ብታዩት እንደዚህ አይነት ነው ብታዩት ኦልዌይስ ዋን ስላሽ ዜሮ። ዋን ማለት ምንድን ነው? ኤዲ ነው፣ አድሚኒስትሬቲቭ ዲስታንስ ነው። ኤም ደግሞ ችኛዋችኛ ዜሮ ደግሞ እንደናት ሜትሪክ ናት። ሜትሪኩ ኦልዌይስ ዜሮ ነው፣ አይቀየርም። እቺ ግን ፈርስት ቫሊው ልትቀየር ትችላለች፣ አድሚኒስትሬቲቭ ዲስታንሱ። ለመሰራችሁ ቅድም ተናገር ያለው ስታቲክ ራውት እና ዳይናሚክ ራውት አብረን ኮንፊገር ካደረግን ቅድሚያ የሚሰጠው ለማን ነው? ለስታቲክ ራውት። ቢኮዝ ስታቲክ ራውት ስንት ነው? ኤዲው አንድ ነው። እንደዛ እንዳይሆን ለዳይናሚክ ራውቲንግ ፕሮቶኮል ቅድሚያ እንዲሰጥ ከፈለግን የስታቲክን ራውቲንግ ኤዲውን ከፍ ማድረግ አለብን። ኤዲውን ለምሳሌ 150 ምናምን ከፍ ማድረግ አለብን። ለምን? የነዛ ቅድም አሏ የአይጂአርፒ ምናምን ሪፕ የሚባሉት የነሱ 100 110 ምናምን ነው። ስለዚህ ለእነሱ ቅድሚያ እንዲሰጥ ከፈለግን የስታቲክ ራውትን ኤዲ ከፍ ማድረግ አለብን። እንዳትረሱ ነው። ይሄ ኮንሰፕት ምን ይባላል መሰላችሁ? እኔ ዲቴል ውስጥ አልገባም፣ ግን ፍሎቲንግ ስታቲክ ራውት ይባላል። ፍሎቲንግ ስታቲክ ራውት። ፈርዘር እናንተ ዲግ ማድረግ ትችላላችሁ፣ ግን ኮንሰፕቱን እንገራችሁ ብዬ ነው። ፍሎቲንግ ስታቲክ ራውት ምን ማለት ነው? ፍሎቲንግ ስታቲክ ራውት፣ ስታቲክ ራውት እና ዳይናሚክ ራውት አብሮ ከመጡ ቅድሚያ የሚሰጠው ለማን ነው ብዬ ያለው? ለስታቲክ ራውት ነው። ቢኮዝ ስታቲክ ራውት ኤዲው አንድ ነው። የነዛ ደግሞ 120 110 90 ምናምን ነው። ስለዚህ ቅድሚያ የሚሰጠው ለስታቲክ ራውት ነው ቢኮዝ ኤዲው አንድ ስለሆነ። ግን ለዳይናሚክ ራውት ቅድሚያ እንዲሰጥ ከፈለግን ምን ማድረግ አለብን? የስታቲክን ኤዲ ከፍ ማድረግ አለብን። የዛኔ የዳይናሚክ ራውቲንግ ኤዲ ዝቅ ስለሚል ቅድሚያ ለዳይናሚክ ይሰጣል ማለት ነው። ይሄ ኮንሰፕት ፍሎቲንግ ስታቲክ ራውት ይባላል። ስታቲክ ራውቲንግ እንደ ባካፕ መጠቀም እዚህ ስታቲክ ራውቲንግ እንደ ባካፕ መጠቀም ከፈለግን የስታቲክን ኤዲ ከፍ ማድረግ አለብን። ከፍ ካደረግ ነው ቅድሚያ ይሰጠው ማለት ነው ስታቲክ እዛ የዛኔ ዳይናሚክ ቅድሚያ ይሰጠዋል ማለት ነው። እሱ እንዳትረሱ። እሺ ስለዚህ እዚህ ጋ አይተናል። ለምሳሌ እዚህ ጋ ላይክ ሲምቦሉ ምን ይመስላል ካላችሁ፣ ሲ ማለት ቅድም አይተናል ብቻ ዳይሬክትሊ ኮኔክትድ ከሆነ ነው። አይ ከሆነ አይጂአርፒ ነው። ኤስ ከሆነ ስታቲክ ነው። አር ከሆነ ሪፕ ነው። ቢ ከሆነ ቢጂፒ ነው። ሌሎቹ ተዋቸው፣ ዘባዘፍንኬ ነው፣ አያስፈልግም። ግን የሚለየው አንድ ኬዝ አለ እዚህ ጋ የአይጂአርፒ የአይጂአርፒ ኢ አይደለም ሲምቦሉ ዲ ናት። እሷን ከያዛችሁ በቂ ነው። እና እዚህ ጋር አይሳይስ አይ ነው ሲምቦሉ። እሱ ነገር አለ በቃ ኦልሞስት ቅድም አይተነዋል እዚህ ጋር። ስለዚህ ኢሚዲየትሊ አፒር ኢን ደ ራውቲንግ ቴብል ወይን ደ ኢንተርፌስ ኢዝ ጊቨን አን አይፒ አድረስ ኢን ኢሹ ደ ኖ ሸዳውን ኮማንድ። ስለዚህ ዳይሬክትሊ ኮኔክትድ እንትኖች አሉ ራውቶች፣ ኖ ሸዳውን ኮማንድ ምናምን አክቲቬት አድርገን ላይክ ኖ ሸዳውን ብለን ከጻፍም በኋላ ራውቲንግ ቴብል ላይ ኢሚዲየትሊ ራውቲንግ ቴብል ላይ ኢሚዲየትሊ ዲስፕሌይ ይደረጋል ማለት ነው። ማን ዳይሬክትሊ ኮኔክትድ ራውት እንዳትረሱ፣ ወይም ዳይሬክትሊ ኮኔክትድ የሆነ ራውት ማለትም ሲ ማለት ነው። ሲ ሲ ይባላል። እነዚህ ዳይሬክትሊ ኮኔክትድ የሆኑ ራውቶች ዳይሬክትሊ ኮኔክትድ የሆኑ ራውቶች ላይክ እነዚህ ኢሚዲየትሊ ዴይ አፒር ኢን ደ ራውቲንግ ቴብል ማለት ነው። ወይም ደ ኢንተርፌስ ኢዝ ጊቨን አን አይፒ አድረስ ኢን ኢሹር ደ ኖ ሸዳውን ኮማንድ ብለን ስንጥፍ ራውቲንግ ቴብል ላይ ዲስፕሌይ ይደረጋሉ እና ሲምቦላቸው ሲ ነው። እንዳትረሱ እሱን። እሺ ኦልሞስት ጨርሰናል፣ ሰማሪ ላይ ደረስን። ዳይናሚክ ራውቲንግ ፕሮቶኮል ፉልፊል ደ ፎሎዊንግ ፋንክሽን ምን ምን አለው ብያለው። ዳይናሚካሊ ሼር ደ ኢንፎርሜሽን ቢትዊን ደ ራውተርስ፣ ዳይናሚካሊ ማኑዋል ኢንተርቬንሽን ሳይኖር በራሳቸው ይቀየራሉ። ዲተርማይን ደ ቤስት ፓዝ፣ አውቶማቲካሊ አፕዴት ደ ራውቲንግ ቴብል። ራውቲንግ ፕሮቶኮል በሁለት ይከፈላሉ፣ አይጂፒ እና ኢጂፒ። ኢንቴሪየር ጌትዌይ ፕሮቶኮል እና ኤክስቴሪየር ጌትዌይ ፕሮቶኮል። እንደገና አይጂፒ በሁለት ከፍለና ጋራ ዲስታንስ ቬክተር እና ሊንክ ስቴት አረ እንዳትረሱ እሱን። ኢጂፒ ማን ነው? ዘ ኦንሊ ኢጂፒ ኢዝ ቢጂፒ ብለናል። ዲስታንስ ቬክተር ላይ ማን አለን? ዊች ኢዝ አይጂአርፒ፣ ሪፕ፣ ሌላስ? ኢአይጂአርፒ ኢአይጂአርፒ አለን። ሊንክ ስቴት ምን አለን? ዊች ኢዝ ኦኤስፒኤፍ፣
open shortest path first እና ISIS intermediate state to intermediate state እነዚህ እንደ ኤግዛምፕል አይተናል እያንዳንዳቸው ከነኤዲያቸው። እዚህ ሁለት አይነት እንትን አለ። ለምሳሌ ክላስለስ ምንለው አለ እና ክላስ ፉል ቅድም እንደለቁት ክላስለስ ማለት እንትናቸው ይቀያየራል ሰብኔት ማስኩ። ስለዚህ ዚስ ፕሮቶኮል ኢንክሉድ ሰብኔት ማስክ ኢን ራውቲንግ አፕዴት። ራውቲንግ አፕዴት ኢንፎርሜሽን ሲላክ ሰብኔት ማስኩም አብሮ ይላካል። ቢኮዝ ክላስለስ ከሆነ በዛ ኔትወርክ ቶፖሎጂ ላይ ሰብኔት ማስኩ ይቀያየራል። ክላስ ፉል ከሆነ ግን ዚስ ፕሮቶኮል ዱ ኖት ኢንክሉድ ሰብኔት ማስክ። ሰብኔት ማስክ አይላክም በራውቲንግ አፕዴት ላይ። ለምን? ክላስ ፉል ከሆነ ላይክ ሰብኔት ማስኩ ኢዝ ኮንስታንት ስራው ኔትወርክ ቶፖሎጂ ስለማይቀያየር ማለት ነው። እሱን ቅድም አይተናል እና ስለምን አይተናል፣ በተጨማሪ ስለ ሜትሪክስ ስለ ኤዲ አይተናል፣ እሱን አይተናል። እንግዲህ ይሄን ይመስላል ቻፕተር ፎር። ግን እስቲ አንድ ጥያቄ እንስራ። አዘጋጅቻለሁ እሷን ከሰራን በኋላ ቻፕተር ፎር ፓርት ዋን እንጨርሳለን ማለት ነው። እስቲ ምን ይላል እዚህ ጋር ተመልከቱ። በጣም ወሳኝ ጥያቄ ናለች። ምን እንደሚለው ላምብላችሁ። አር ዋን ለርንስ ፎር ራውት። እዚህ አንድ ራውተር አለ ዊች አር ዋን R1 learns for route አራት እንትኖችን ተምሯል። ራውቶችን 192 168 1.0 ሳይደር 24 ስሩ መልቲፕል ራውቲንግ ፕሮቶኮል የሆነ ራውተር አለ R1 እና R1 190 የሆነ እንትን ካለ የሆነ 192 ዶት 168 ዶት 1.0 እዚኛው ኔትወርክ ጋር እንዴት መድረስ እንዳለበት ተምሯል። የተማረው በምንድን ነው? በሪፕ ተምሯል። በራውቲንግ ኢንፎርሜሽን ፕሮቶኮል በ የአይጃርፒ ተምሯል። በኦኤስፒኤፍ እና አይኤስአይኤስ በብዙ ራውቲንግ ፕሮቶኮሎች አርዋን እዚህ ኔትወርክ ጋር ማለት 192 168 1.0 ሳይደር 24 እዚህ ጋር እንዴት መድረስ እንዳለበት አርዋን ተምሯል። በብዙ ራውቲንግ ፕሮቶኮሎች ግን መማር ብቻ አለ። ዋናው ነገር ምንድን ነው? የትኛው ራውት ነው የሚቀመጠው ራውቲንግ ቴብል ላይ ነው ዋናው ጥያቄ። ዊች ራውት ዊል ቢ አደድ ኢን ራውቲንግ ቴብል። አሁን አርዋን እዚህ ኔትወርክ ጋር 192 168 1.0 ጋር መድረስ ይችላል። በምን ይደርሳል? በሪፕ ፕሮቶኮል መሄድ ይችላል። በአይጃርፒ፣ በኦኤስፒኤፍ፣ በአይሳይስ ግን የትኛውን ፓዝ ነው ወይም የትኛውን ራውት ነው አርዋን ራውቲንግ ቴብሉ ላይ የሚያስቀምጠው ነው። ስለዚህ አሁን እዚህ ጋር ቅድም ተናገር ያለው የምን ኮንሰፕት እንጠቀማለን? ኮንሰፕት ኦፍ ኤዲ ይመጣል። ኮንሰፕት ኦፍ ኤዲ። ኤዲ ማለት ምንድን ነው? አድሚኒስትሬቲቭ ዲስታንስ። አድሚኒስትሬቲቭ ዲስታንስ ማለት ዲፈረንት ራውቲንግ ፕሮቶኮሎች ካሉ የምንመርጠው ዘለወስት ኤዲ ያለው ተመራጭ ነው። ዘለወስት ኤዲ ካለው ራውቲንግ ቴብል ላይ ይቀመጣል ማለት ነው። ስለዚህ ኤ ምን ይላል? ኤ ማለት ሪፕ ራውት ኦንሊ፣ የአይጃርፒ ራውት ኦንሊ፣ ኦኤስፒኤፍ ራውት ኦንሊ፣ አይሳይስ እዚህ ጋር ሪፕ ኤንድ አይጃርፒ፣ ኦኤስፒኤፍ ኤንድ አይሳይስ፣ ኦል ፎር ራውት ዊል ቢ አይረድ። የትኛው ነው መልሱ? እስቲ ሞክሩ። 5 ሰከንድ ልስጣችሁ። ምን አላችሁ? የትኛው ነው? ከሪፕ ከአይጃርፒ ከኦኤስፒኤፍ ከአይሳይስ መልሳችሁ የሚሆነው ቢ ነው። ቢኮዝ የአይጃርፒ ስንት ነው? ኤዲው 90 ነው። ሪፕ እኮ 120 ነው። ኦኤስፒኤፍ 110 ነው አይደል? 110 ነው። አይሳይ ስንት ነው? 115 ነው። እስኪ ክላልከ 115 መሰለኝ አምና ሹር፣ ግን 115 ነው። አይሳይስ ያ 115 ነው። አይሳይስ 115 ነው። ስለዚህ ተመራጩ የሚሆነው ማለት ነው አይሳይስ 115 ነው። ተመራጩ የሚሆነው የአይጃርፒ ነው። ስለዚህ የአይጃርፒ ራውቲ ብቻ ነው የ አርዋን ራውቲንግ ቴብል ላይ የሚቀመጠው ማለት ነው። የአይጃርፒ ራውት ነው። ለምን? የአይጃርፒ አድሚኒስትሬቲቭ ዲስታንሱ 90 ስለሆነ ተመራጭ ይሆናል ማለት ነው። ስለዚህ እንዳትረሱ፣ ዲፈረንት ራውቲንግ ፕሮቶኮሎች ካሉ የምናየው ዘ ሎስት ኤዲ ያለው ራውቲንግ ቴብል ላይ ይጻፋል ማለት ነው። ኦኬ፣ እንግዲህ ይህን ይመስላል ቻፕተር 4 ፓርት 1። ቀጣይ ደግሞ ቻፕተር 4 በፓርት 2 እንመለሳለን። ቻው ቻው።